ሰላም ጤና ይስጥልኝ እንዴት ናችሁ የክራውድ1 አዲስ ሜምበሮች እንዲሁም የቲማችን አባላት አጠቃላይ ኢትዮጵያ ላይ እየሰራችሁ ያላችሁ ከኢትዮጵያ ውጭ ያላችሁ የመጀመሪያችን ሪከርድ ቢሆንም ግን ብዙ አዲስ ነገሮችን ይዘን መጥተናል ከኛ ጋር የምንቆየው እንዴት ነው ክራውድ1 እየሰራ ያለው ባክ ኦፊሱ ምን ይመስላል ኦፊሱ ኦሬዲ ሳይት ላይ ያለው ኦፊስ ነው ስለዚህ ምን ይመስላል የሚለውን እንድናይ ነው ከዚህ በኋላ ሼር የማደርጋችሁ ባክ ኦፊስ ኦሬዲ የምንሰራበትን ኦፊስ ነው ማለት ነው በኦንላይን አክሰስ የምናደርገው ባክ ኦፊስ ነው ማለት ነው እዚህ ላይ እንደምታዩት ኦሬዲ ሎጊን እንላለን ሳይቱ አይታችሁ ከሆነ በጣም ሴኩርድ ነው አይታችሁ እዚህ ላይ ሴኩርድ መሆኑን የምታውቁበት አንደኛው HTTPS ፕሮቶኮል መሆኑን ስታገኙ በእርግጠኝነት ይሄ ፕሮቶኮል መኖሩን ማረጋገጥ አለባችሁ ማለት ነው ሴኩር ለመሆኑ ማረጋገጫ ሊሆን ማለት ነው ከዛ ቀጥሎ የምናያቸው አንዳንድ ነገሮች ይኖራሉ ገብተን በጣም ደቂቃውን ለመቆጠብ ሞክራለሁ በጣም አጠር አድርጌ ለማሳየት ሞክራለሁ as much as possible ሁሉንም የምታውቁት ነገር ይሆናል ማለት ነው መጨረሻ ላይ ነው ስለዚህ ወደ ሎጊን ልገባ ነው ኦሬዲ ሎጊን እያደረኩ ነው ያለሁት ዳታዬ ትንሽ ሌስ ሊሆን ይችላል ይህ የኔ ነው ኦሬዲ ሴቭ ስላደረኩት ፒሲው ላይ ላፕቶፕ ላይ እዛ ላይ ታይፕ እንደምታዩት ቀጥታ ሎጊን ነው እያደረገ ያለው ነገር ግን እናንተ ብቻችሁን ካልሆነ የምትጠቀሙበት ላፕቶፓችሁ ላይ ሴቭ አድርጋችሁ ፓስወርድ እንዲቀመጥ አይመከርም ነገር ግን ላፕቶፓችሁን እናንተ ብቻ የምትጠቀሙበት ከሆነ ችግር የለውም ሴቭ እንድታደርጉት በየጊዜው ስለሚጠይቃችሁ ማለት ሴኩሪቲ ፐርፐስ እኔና ባለቤቴ ስለሆነ ይሄ ላፕቶፕ የምንጠቀምበት ለሁለት የኔና እሷ እዚህ ሴቭ ተደርጓል ኦኬ ስለዚህ ሜቢ ትንሽ ደቂቃ ሊወስድ ይችላል ሪሎድ ላድርግ የኮኔክሽን ችግር ሊሆን ይችላል ገብቼ ያልጠበቅኳችሁ ኦሬዲ ሁሉንም ፕሮሰስ ከመጀመሪያው ጀምሮ እንድታዩት ተማስቻለሁ አዲስ ለሆናችሁ ሰዎች ሬጂስተር ነው የምታደርጉት እዚህ ጋር እንደምታዩት ሎጊን የሆነ ሜምበር ለሆነ ብቻ ነው ሎጊን የሚለው ሳይን አፕ ላደረጉት እንግዲህ አዲስ ለሆናችሁና ከዚህ ካምፓኒ ጋር አብሮ ለመስራት የምትፈልጉ ሰዎች ግን ሬጂስተር ሂር የሚለውን ትነኩና ሬጂስተር ሂር የሚለውን ትነኩ ፎርም ይመጣላችኋል የምትሞሉት ፎርም እሱ ፎርም ላይ ሳይን አፕ የሚል አጠቃላይ ፎርም አለ እዛው ሙሉ ደርስ ፐርሰናል ዳታችሁን ዩዘርኔም ስልክ ቁጥር ኢሜል ፖስታል ኮድ እሱን የሚጠይቅ ይኖራል ኤንድ ስፖንሰራችሁን ይጠይቃችኋል ሶ ስፖንሰራችሁን ስለሚጠይቅ መጀመሪያ እዚህ ካምፓኒ ጆይን የሚያደርጋችሁን ስፖንሰር ማነጋገር ይኖርባችኋል ማለት ነው አንለስ otherwise እንትን ማድረጋችሁ ጆይን ማድረጋችሁ የግድ ስፖንሰር ስለሚጠይቅ ማለት ነው ስፖንሰር ማለት እዚህ ካምፓኒ ውስጥ ቀድሞ የገባና ይሄን ቢዝነስ የሚያክሰው ማለት ነው ሌላ ምንም ስፖንሰር ማለት በሱ ወጪ የሚችላችሁ ምንም አይደለም እንደሌሎች ስፖንሰሮች ይሄን ነው I don't know why ሪከርድ እያደረኩ እንዳለ አውቃለሁ ግን ለምን ስለው እንደሆነ አላውቅም ዳታ ይጠፍቶ እንዳይሆን ዋይፋይ ሎጊን እየሞከርኩ ነው ግን ስቲል ታዝወቅ ወይ አዲስ ሪከርድ አደርግላችኋለሁ ገብቼ ማለት ነው ፎር ሄሮ የሚለው የኔ ዩዘርኔም ስለሆነ ነው ሶ የስፖንሰር መሆን የምትፈልጉ ሰዎች ይሄን መጠቀም ትችላላችሁ ነገር ግን ያመጣችሁ ሰው ካለ ግን የጋበዛችሁ ወደዚህ ፕላትፎርም የጋበዛችሁ ሰው ካለ የሱ ዩዘርኔም ነው የምትጠቀሙት ኦኬ ስለዚህ ኦሬዲ ከፍቷል ባክ ኦፊሳችን ይሄን ይመስላል ባክ ኦፊስ ማለት ሁሉም ሰው የዚህ ኢንስቲትዩሽን እያንዳንዱ የየራሱ ባክ ኦፊስ አለ የየራሱ ዌብሳይት አለ ማለት እዚህ ላይ እንደምታዩት ይሄን ክሊክ ብታደርጉት አጠቃላይ ባክ ኦፊስ ይላችኋል crowd1.com ሴኩርድ ነው ሴኩርድ መሆኑን እዚህ ላይ ታያላችሁ ኖቲፊኬሽን አለላችሁ ሌሎች ሃክ እንዳይደረግ በጣም ብሎክድ ነው ሌላ ሰው እንኳን ቢሞክረው ኖቲፊኬሽን ይመጣላችኋል ከካምፓኒ ሌላ ሰው ከእናንተ ውጪ የሞከረ ሌላ ሰው በእናንተ ቢኖር because ይሄ ገንዘብ የምትሰሩበት አሴታችሁ ስለሆነ ማለት ነው ይሄን ነው ካምፓኒ ገዝታችሁ የምትገቡት ይሄንን ጭምር ነው ኤክስፔክቴሽን ጭምር ነው ያላላችሁ ነው እዚህ ላይ እንደምታዩት የኔ ዩዘርኔም ስለሆነ ቲሚደር ነው ያለበት ሌብል ሶ በዚህ ካምፓኒ እንመጣበታለን ቲሚደር ለምን ደረስ ክትላችሁን በፕሮሰስ የምትመጣበት ነው መጀመሪያ ሲመጣላችሁ ይሄኛው የመጀመሪያው ፔጅ ላንዲንግ ፔጅ ወይም ደግሞ ባክ ኦፊስ ወይም በተለምዶ ዳሽቦርድ እንላለን ዳሽቦርድ እንግዲህ መኪና ላይ ብዙዎቻችን እናውቃለን ለፊት ብዙ ምልክቶችን የምናገኝበት ዳሽቦርድ እንለዋለን የሴንቲንግ እዚህም ላይ ዳሽቦርዳችን ሶ እዚህ ላይ እንደምታዩት አካውንት ባላንስ አለ ክራውድ1 ሪዋርድ ይላል
ኤንድ ፖይንት ሌፍት ላይ ያለኝንና ራይት ላይ ያለኝን ያሳየኛል። ስልካችሁም ላይ ይሰራል። ባይ ዘ ዌይ ይሄ ፕላትፎርም ለስልክም በአፕሊኬሽንም አለው። አሁን የገባሁት ላይ ዌብሳይት ነው። በስልካችሁም በአፕሊኬሽንም በዌብሳይትም ጆይን አድርጋችሁ ማየት ትችላላችሁ። ይሄን የሚከፍትላችሁ ግን ፓኬጅ ስትገዙለት ነው ከአራት አንዱ ማለት ነው። አራት ፓኬጅ ስላሉ ፖቴንሻል ቦነስ ይነግረኛል። ይህ ማለት አሁን ባለኝ ፖይንት ማግኘት የሚችለው ኮሚሽን ይነግረኛል ማለት ነው። ስለዚህ እዚህ ጋር ሌሎች ፖይንቶች ወይ ደግሞ አዲስ ስፖንሰር የሚሆናቸው ሰዎች ሲኖሩ የሚሰጠኝን ኮሚሽን ወደዚህ ያስገባል። አካውንት ባላንስ ይሄ ፖቴንሻል ባላንስ አሁን ማንቀሳቀሰው ባላንስ ሳይሆን ፖይንቶች ሳገኝ ወደዚህ የሚጀመርልኝ ባላንስ ነው። ኦኬ እዚህ ላይ እንደምታዩት ያለሁበትን ፓኬጅ ያሳያል። ያለሁት ጎልድ ፓኬጅ ላይ ነው። ትንሹ ብላክ ነው፣ አሚን ዋይት ነው። መካከለኛው ብላክ ነው ኤንድ ጎልድ አለ። የመጨረሻው ደግሞ ታይታኒየም አለ በዚህ ካምፓኒ። አንድ ሰው እነዚህ ፓኬጅ ሲገዛ የመካፈል አቅሙ የፕሮፊት ኦነር ራይቱ ወይም ደግሞ ከፕሮፊት ላይ የሚገኝ ሼር የመውሰድ መጠንን ይወስንበታል ማለት ነው። አስ ሎንግ አዝ ትልቁ ፓኬጅ ገዛሁ ማለት የተሻለ የማግኘት ቴንደንሲ ጨመርኩ ማለት ነው። ኦኬ ስትሪም ሌቭል ይላል እዚህ ላይ እንደምታዩት። ይሄ ማለት ምን ማለት ነው? እንግባና እንየው። በጣም አጠር ለማድረግ ሞክራለሁ። ሶሪ አይ ነው ደቂቃዎች ይታዩኛል አያለው። ስትሪም ቦነስ እዚህ ላይ እንደምታዩት እናንተ ሳይን አፕ ካደረጋችሁበት ቀን ጀምሮ ከእናንተ በኋላ ዓለም ላይ ስንት ሰው ጆይን አድርጓል፣ ስንት ሜምበር ጆይን አድርጓል የሚለውን የሚያሳያችሁ። እዚህ ላይ እንደምታዩት 2,471,415 ይሄን ቪዲዮ እስከሰራ ድረስ እስካሁን ደቂቃ ድረስ ይሄን ያህል ሰው ጆይን አድርጓል ከኔ በኋላ። እዚህ ካምፓኒ ጆይን ማድረግ ማለት ሳይን አፕ ማድረግ አይደለም። ከተቀመጡት አራት ፓኬጆች አንዱን አትሊስት የገዛ ሰው ማለት ነው ሜምበር መባል ይችላል። ስለዚህ ለሚቀጥለው ሌቭል የሚጠበቅብኝ 0 ሰው ነው። በቃ ሰው በቂ ነው ማለት ነው ዓለም ላይ ያለው ሰው። ስትሪም ላይ ምንድነው እኔ ጆይን ካደረኩበት ጊዜ ጀምሮ the first bonus ever where you will be able to earn money just by joining them. ጆይን ስላደረኩ ብቻ ከትንሹ ከ2.5 ዩሮ ፐር ዊክ ጀምሮ እታችሁ ከሆነ ከኋላ የሚጠበቀው 250 ሰው ወይም ማቃቸው ማለት እዚህ ምንም ማስተዋወቅ የለም። 0 ፖይንት ፓኬጅ ነው ስፖንሰር ነው የሆንኩ ሰው ፐርሰናሊ ስፖንሰር ያደረኩ ሰው ይላል። ነገር ግን 250 ሰዎች ዓለም አቀፍ ላይ ከኔ በኋላ ጆይን ካረኩ በኋላ ከገቡ ስንት ከፍለኛል? እኔ ዋይት ፓኬጅ ቢሆን 2.5 ብላክን ቢሆን 2.5 ጎልድን ቢሆን 2.5 ስለዚህ ያለውበት ፓኬጅ ለዚህ ስፖንሰር ያደረኩት አይወስንም ማለት 0 ስለሆነ ነው። እንደምታዩት አንድ ዋይት ፓኬጅ የገዛ ሜምበር በኔ ሊንክ ምክንያት ሊንክ ነው መልከት ፎርማል አስሞላውም ይሄ ወረቀቶች ሞላቸው ኮንትራክት የለም። ኮንትራክት ያለው ስልኩ ላይ ነው የሚነካው። ሶስት ላይ ይሞላል ሳይን አፕ ሲያደርግ ማለት ነው። ኤን ፓኬጅ ሲገዛ አፕሩቫል ተርምስ ኤንድ ኮንዲሽንስ ይወስዳል። 15 ፔጅ አለው። እነሱን ከወሰደ በኋላ ኦልሬዲ ጆይን ያደርጋል። አንድ ፓኬጅ ይወስዳል። ዋይት ከሆነ የገዛው ኤንድ አፍተር ሂም 10 ሚሊዮን 10 ሺህ ሰዎች ጆይን ሲያደርጉ 5 ዩሮ ፐር ዊክ ያገኛል። ይሄ ስትሪም ላይን ቦነስ ሁሉ ጊዜ ፐር ዊክ የሚከፈል የቦነስ አይነት ነው። ፐር ዊክ ነው የሚከፈለው ካምፓኒ እያለ ይመጣና አሁን 3 ሰዎች ሲሆኑ ኤንድ ዓለም ላይ ያለው ሜምበርስ ከኔ በኋላ ከሆነ ከኔ በኋላ ስንት አለኝ? 2 ሚሊዮን 400 ይሄ የኔ ባክኦፊስ ነው። የእያንዳንዱ ሰው ባክኦፊስ ላይ የተለያየ ቁጥር ነው የሚኖረው። ይሄ ቢካዝ የገባበት ሰዓት ስለሚለያይ ከሱ በኋላ ያለው ሰው መጠንም ይለያያል። ቀድሞ መግባት አንዱ አድቫንቴጅ ይሄ ነው ማለት ቢካዝ እኔ ከወር ከ27 ቀን በፊት ቀድሜ ባልገባ ይሄ ሁሉ ሰው ከኋላ ጆይን አያደርግም። ስለዚህ ከዚህ ሁሉ ሰው ሊያገኝ የነበረውን ጥቅም አጣ ነበር ማለት ነው። ስለዚህ as long as much as possible ፈጥኖ ጆይን ማድረግ ይመረጣል ማለት ነው። ሌላው እዚህ ላይ እንደምታዩት ቁጥሩ እየጨመረ ሲመጣ ነምበር ኦፍ ዋይት ፓኬጅ ይገኝ ኤንድ ነምበር ኦፍ ብላክ ፓኬጅ ይገኝ ኤንድ ነምበር ኦፍ ታይታኒየም ፓኬጅ ይገኝ ኤንድ እየጨመረ ሲመጣ ኤንድ ከኋላችን ያለው ዓለም ላይ ይሄን ካምፓኒ ጆይን እያደረጉ ሰዎች የሚጨምረው ሰው ሲጨምር ሂጄ መጨረሻ ላይ 2,250 ዩሮ ፐር ዊክ የማግኘት መጣለኝ ማለት ነው። ማክሲመም የሚችለው ይሄ ነው። ሚኒመም ደግሞ ምንም ሰው ስፖንሰር ባላደርግ ራሱ 2.5 ዩሮ አገኛለሁ ማለት ነው በኔ ፓኬጅ። እናንተም ዋይትም ብላክም ጎልድ ታይታኒየም የሚሆነ ሰው ለምሳሌ ዋይት ሆኖ ማክሲመም ሊያገኝ የሚችለው 10 ዩሮ ድረስ ነው።
ሶስት ፓኬጅ ብቻ ጆይን ሲያደርጉ በሱ ብላክ የሆነ ሰው ማክሲመም 75 ዩሮ ድረስ ፐር ዊክ የማግኘት መብት አለው። ኤንድ ጎልድ የሆነ ሰው ማክሲመም ሄዶ 250 ሶ እኔ 12 ሰዎች ስፖንሰር አድርጌያለሁ። በኔ ሊንክ ያደረኳቸው ማለት የኔ ሊንክ ሰጥቻቸው ስፖንሰር የሆንኳቸው ሰዎች ነው። ሶ መጨመር ይችላል ይሄ ቁጥር። ሶ ማግኘት የሚችለውን እዚህ ላይ ይነግረኛል። ሶ ያስኩት ጎልድ ስለሆነ በጎልድ ፓኬጅ የሚችለው ማክሲመም 250 ዩሮ ፐር ዊክ ነው። ስለዚህ የግድ ከዚህ በኋላ ያለውን ለማግኘት ቀጣዩ 500 ዩሮ ለማግኘት የኔን ፓኬጅ ታይታኒየም ማድረግ ይጠበቅብኛል ማለት ነው። ይሄ አንደኛው የቦነስ ታይፕ ነው ከስድስቱ ቦነሶች ማለት ነው። ሶ ልመለስና ሌሎችን ነገሮች ካምፓኒ እንግዲህ ኒውሶች አሉ። አዳዲስ ኒውሶች ሲወጡ እዚሁ ነው ኖቲፋይ የሚያደርገው ባክኦፊሳችን እየገባን ማለት ነው። ይሄ ነው መስሪያ ቤታችን የኦንላይን ስራ ሲሆን በጣም ከሌሎቹ ምናልባት ይሄን ስራ ከሌላ ከዚህ በፊት ከነበሩ ኢትዮጵያ ውስጥ ከነበሩ ሊሆን ይችላል ዓለም ላይ ከነበሩ የኔትወርክ ማርኬቲንግ ስራዎች ጋር ታገናኙ ትችላላችሁ። ኮምፕሌት ኤቭሪቲንግ አዲስ ነው። ከዚህ በፊት የነበሩ ካምፓኒዎች በዚህ መልክ ፕላትፎርማቸውን አላዘጋጁ ኤንድ የሚሰጥ ሰርቪስ የዚህ አይነት አልነበረም። ፕሮዳክታቸው ፊዚካል ፕሮዳክት ነው። ይሄ ግን ኦንላይን ያለ ፕሮዳክት ነው። ኤኒዋን ካን አክሰስ ለኤጁኬሽኑ ብሎ ፓኬጅ ይገዛል። ነገር ግን ፓኬጅ ሲገዛ አብሮ ምን አለው የኦነር ራይት ከፕሮፊት ላይ የመካፈል መብት ካምፓኒ ይሄ እድል ይሰጣል። እና አማዞን እነ አሊባባ የማይሰጡት እድል ማለት ነው ካምፓኒ ይሰጣል። እና አማዞን እና አሊባባ ሰርቪስ ይሰጣሉ። ነገር ግን ፕሮዳክት የላቸውም። የሌላ ካምፓኒ ፕሮዳክት ዴሊቨር ያደርጉልን ዴሊቨር ለሚያደርጉበት ግን ያስከፍላል። ይሄ ካምፓኒ ደግሞ የራሱን ፕሮዳክት አለው። ለሴም ታይም ደግሞ ምን አለው ተጨማሪ አፊሊየት አድርገው የሚሰሩ ሌሎች ካምፓኒዎች አሉ። አፊሊየት አድርገው መስራት ማለት አብረው ፕሮሞት እንዲደረግላቸው ማርኬቲንግ እንዲሰራላቸው ምርታቸው እንዲታወቅላቸው ኦር ሰርቪሳቸው እንዲታወቅላቸው ከዚህ ካምፓኒ ጋር ዲል ያደርጋሉ። ዲል ሲያደርጉ ደግሞ ለካምፓኒው ይከፍላል። ካምፓኒ ደግሞ በተዘዋዋሪ ለከስተመሮች ይከፍላል። ሰው ዓለም ላይ ዛሬ ባለው ስታቲክስ 5 ሚሊዮን በላይ ነው። ይሄ የነበረው አፕሪል ሜይ 4 ላይ ይወጣል። እስከ 5 ቀን በፊት ሬቱ በጣም እየጨመረ ነው ያለው ጆይን የሚያደርገው የሜምበር ቁጥር ማለት ነው። እያንዳንዱ በየጊዜው ይመጣል። ኢንፎዎች አሉ እዚህ ላይ ፐርሰናል ፕሮሞሽኖች ቢዝነሱ እንዴት እንደሚሰራ ኤክስቼንጅ ውስጥ አለ። ክራውድ ኢኮኖሚውን እንዳለ ያስረዳል። ስለ አባውት አስ ካምፓኒው ሌጅቲሜት ነው አይደለም የሚለውን ቼክ ማድረግ ይችላላችሁ እየገባችሁ። ይሄን ማሳያችሁ ኤቭሪ ዲቴል ባሳይ ብዙ ደቂቃ ሊወስድብኝ ስለሚችል ደቂቃዬን ለመወሰን ነው እና ዋና ዋና ማሳያችሁ ማለት ነው። እየገባችሁ ግን ኤቭሪ ዲቴሉን ማየት ትችላላችሁ ማለት ነው። ላይክ አሁን ወደ ቦነሶቹ ልሂድ። ቦነሶቹ አንደኛው ቅድም አሳይቻችኋለሁ ስትሪም ላይን ቦነስ ነው። ሁለተኛው ኤጁኬሽናል ፓኬጅ ሴልስ ቦነስ። ኤጁኬሽናል ሴልስ ፓኬጅ ቦነስ ማለት በእናንተ ምክንያት get an instant reward when referring to a new crowd member አዲስ ሜምበር ጆይን እንዲያደርግ በእናንተ ሊንክ በእናንተ አስተዋጽኦ ምክንያት ይሄ ካምፓኒ አዲስ ሜምበር ጆይን እያደረገ ከሆነ as a minimum ለምሳሌ ራይት ከሆነ ጆይን እያደረገ ያለው አንድ ሰው በእናንተ ምክንያት ሚኒመም 18 ዩሮ ማክሲመም 36 ዩሮ የማግኘት ማለት ካምፓኒ ሰጥቷል። ለምንድን ነው ሚኒመም ማክሲመም የተቀመጠ የሚለው ፈርዘር ወደፊት እመጣበታለሁ። because እያንዳንዱ ዲቴል ከገባው ሌሎች ነገሮች ከበር ማድረግ ይችላል። እንደን ብላክም ከሆነ ከ54 ሚኒመም ነው ሚኒመም 54 ማክሲመም 8 በዚህ ሬንጅ ውስጥ ይገኛል ማለት ነው። ጎልድ ሲሆን ካምፓኒ 44 ዩሮ 288 ዩሮ እኛ ጆይን ያስደረግነው ሰው ፓኬጁን የመምረጥ መብት አለ። እኛ አይደለም የምንላቀለት የሚመርጠው እሱ ባለው አቅምና እሱ በሚፈልገው የትምህርት ፓኬጅ መሰረት ላይ ይሄን ለምሳሌ እንደ ሰርቲፊኬት ቀሩት ይሄን እንደ ዲፕሎማ ቀሩት ይሄን እንደ ዲግሪ ይሄን እንደ ማስተርስ ይሄን እንደ ፒኤችዲ ቀሩት እንደየ ፓኬጁ መጠን እንደሚሸጥበት ዋጋ መጠን ለምሳሌ ፋይት የሚሸጠው በ99 ዩሮ ነው። ማንም ሰው ገብቶ አክሰስ ማድረግ ይችላል። 99 ዩሮ ከፍሎ በኋላ የሚሰጠውን ትሬኒንጎች መውሰድ ይችላል እዚህ ካምፓኒ ላይ ነው። እንደን ብላክ 299 ዩሮ ነው። ስለዚህ ከዋይት የተሻለ ፓኬጅ ነው። ከዋይት የተሻለ የትምህርት ኮርሶችን ማለት ነው። ጎልድም ልክ እንደዚሁ as long as እንትናችን በጨመረ ቁጥር ፓኬጃችን በጨመረ ቁጥር የተሻለ የትምህርት እድልና የተሻለ ደግሞ ኮሚሽናችን ወር ደግሞ የተሻለ ቦነስ የማግኘት መብት ይሰጣል ካምፓኒ ማለት ነው። እንዴት ነው እንደዚህ ሊሆን የቻለው? ለምንድን ነው ይሄን ያህል የሚከፍለው
ብትሉ እያንዳንዱ አንደኛ ልክ እንደ ፕሮዳክት ማቴሪያል ቢሆን የሚሸጠው ካምፓኒ የማቴሪያል ኮስት አለበት፣ የሰርቪስ ኮስት አለበት፣ የሰራተኛ ኮስት አለበት፣ የትራንስፖርቴሽን ኮስት አለበት፣ በጣም ብዙ የማስታወቂያ ኮስት አለ። ይሄ ካምፓኒ ግን ደሊቨር ያደረገ ያለው ሰርቪስ እየሰጠ ያለ በኦንላይን ሰዎች ቤታቸው ሆነው የመማር እድል እንዲያገኙ እድሉን እየሰጠ ያለ ኮሌጅ ዩኒቨርሲቲ ሂዳችሁ ልትማሩ የሚገባውን ትምህርት ቤታችሁ ድረስ እያንኳኳ መጥቷል ማለት ነው። ስለዚህ ይሄን ላደረገበት ደግሞ አንዴ ነው ፕሮግራሙ የሚጫነው፣ አንዴ ነው ሶፍትዌር ላይክ ቪዲዮዎቹ፣ ኖቶቹ እና አስተማሪዎቹ ኮርሱን የሚሰጡ ሰዎች አንዴ ነው ኢንስታል የተደረገ። ስለዚህ በየጊዜው የሚያስወጣው ወጪ የለም። ይሄን ሰስቴን አድርጎ ለመቀጠልና አንድ አዲስ ነገሮች አግሬን ለማድረግ ካልሆነ በስተቀር ሌላ ተጨማሪ ወጪ የለም። ሰው ግን እየገዛ ስለሆነ ገቢ እያስገባ ነው። ስለዚህ ምንም አንደኛ ብታዩት 472% ነው እያደገ ያለው ካምፓኒ 472% በየቀኑ በየአመት እያደገ ያለ ነው። አክቹዋሊ አሁን አመት ከ3 ወር ነው እኛ ጋር ከገባ 3 ወር ነው። ስለዚህ በዚህ ጊዜ ውስጥ ያሳየው እድገት እጅግ በጣም የሚገርም ነው። ሌላው የማቺንግ ቦነስ ታይፕ ነው። ማቺንግ ቦነስ ሲላይ እንደምታዩት ለምሳሌ ይሄ እኔ ያለሁበት ሌቭል ነው። የያዝኩት ፓኬጅ ጎልድ ነው። ነገር ግን ስፖንሰር ያደረጓቸው ሰዎች ብዛት 12 ናቸው ብያቸዋለሁ ቅድም። ስለዚህ በማቺንግ ቦነስ ማለት ትርጉሙ ራሱ ማች ማድረግ ማለት ከኔ ተመሳሳይ ሰው እያመጣሁ ነው። ያ ማለት ቦነስ የሚያገኝ አንድ ስፖንሰር ያደረጉት ሰው ቦነስ ያገኝ ካምፓኒው ኮች አድርገዋል። ለዚህ ሰው ኮቺንግ ቦነስ ደግሞ ለኔ ይከፍለኛል። ማቺንግ ቦነስ እና ኮቺንግ ቦነስ ተመሳሳይ ነው። the benefits from your team's bonus so as long as team ቦነስ ተሰራ ቁጥር እኔም ከእያንዳንዱ ላይ 10% ከነሱ የሚቆረጥ አይደለም። ካምፓኒ ግን ይሄን ላደረኩበት 10% ይከፍለኛል። ያ ማለት ለምሳሌ አንድ ዴይ ስፖንሰር ያደረኩት ኦንላይን ከ12 ውስጥ አንደኛው ብቻ 100 ዩሮ ቢያገኝ እኔ 10 ዩሮ ካምፓኒ ለኔ ይከፍለኛል። ነገር ግን ከልጁ ኦርደሞኒ ኦንላይን ከሆነው ላይ አይደለም 10 ዩሮ የሚቆረጥ ካምፓኒው ራሱ የሚከፍለው ማለት ነው። ስለዚህ ይሄ በምን ይወሰናል? አንደኛ እኔ በገዛሁት ፓኬጅ አይነት ያስኩት ፓኬጅ ምንድነው፣ ሁለተኛ ደግሞ እኔ ስፖንሰር ያደረግኳቸው ሰዎች ብዛት። ያ ማለት ለምሳሌ እዚህ ላይ እንደምታዩት እኔ ማቺንግ ሌቭል 3 ላይ ነው። ይህ ማለት ምን ማለት ነው? ማቺንግ ሌቭል 3 ማለት let me show you in the color code. ማቺንግ ሌቭል 3 ነው ማለት የኔ ፓኬጅ ጎልድ ነው። ነገር ግን ብላክን በሆን 12 ሰዎች ከሰራሪ ስፖንሰር ባደርግ ከመጀመሪያው ጀነሬሽን ከመጀመሪያው ባይነሪ ነው የሚሰራው ሲስተም ብያቸዋለሁ። አላልኩ መሰለኝ ታያቸዋለሁ። ባይነሪ ነው የሚሰራው እሱን በቦርድ አሳያቸዋለሁ። በቦርድ እንዴት ባይነሪ እንደሚሰራ ማለት ነው። 10 ከመጀመሪያዎቹ 2 ሰዎች then 10 ከሁለተኛው ጀነሬሽን 12 ነው ያልቃለው። እንግዲህ 12 ሰዎች ነው የሚጠበቁት። 12 ስፖንሰር ያደረጓቸው ሰዎች 12 ይሄ ቢዝነስ ተመችቷቸው ሊሰሩ ኦር ይሄ ትምህርት ተመችቷቸው ሊማሩ ኦር ደግሞ ሁለቱም ለማረ ስፖንሰር የሚሆን ካምፓኒ ይሰጣል። ስለዚህ 3 አማራጭ አለ። አንድ ሰው አንዱን ፓኬጅ ገዝቶ ትምህርቱን ብቻ መውሰድ ይችላል። ለዛውም ይሰጣል ኦነር ራይት ሰጥቷል ካምፓኒ። ኦነር ራይት ማለት ከፕሮፊት ላይ እሱ በኋላ ከሚገኝ ዓለም አቀፍ ይላል። እሱ ካመጣው አይደለም ዓለም አቀፍ ላይ ከሚገኝ እሱ ካመጣቸው ብቻ ሳይሆን ዓለም ላይ ካለው ላይ የማግኘት መብት ይሰጣል። ፕላስ ደግሞ ምን ይሰጣል? ከፈለገ ደግሞ አዲስ ስፖንሰር ሲያደርግ አዲስ ሰው ኢንቨስት መማር የሚፈልግ ሰው ስፖንሰር ሲያደርግ ይሄን በአጭሩ ማስታወቂያ እንዳይሆንብኝ እንጂ ለምሳሌ እኔ የምወስደው ሲስኮ የሚባል የኮምፒውተር ሲስተም ስልጠና ነበር። ሲስኮ ስልጠና በኦንላይን ነው የሚሰጠው። ሰርቲፊኬሽን የሚሰጠው በኦንላይን ነው። ፈተናም የምትፈተኑት በኦንላይን ነው። ሰው ምንድነው የሚያደርገው? ለምሳሌ ለ10 ሆናችሁ ጆይን አድርጉና 10አችሁን at the same time ብትጀምሩ የሚሰጣችሁ ዋጋ አለ። 10 ጓደኞቻችሁ ጋር ነው። ለምሳሌ $200 ሊላችሁ ይችላል። 10 ስትሆኑ $200 ነው ማስከፈለው። 5 ብትሆኑ ግን ለ5 ሆናችሁ ከጀመራችሁ ግን ማስከፈላችሁ $350 ነው ሊላችሁ ይችላል። because ለምን ኮስቱ ያው ነው። ካምፓኒ የሚያወጣው ኮስት ለ5 ሰው ለ10 ለ20 ሰው የሚያወጣው ኮስት ሲስተም ስለሆነ ሲስተሙ ሰው ለሚጠቀመው። ስለዚህ ሰው ጨምራችሁለት
ቅናሽ ቢያደርግላችሁ ይሻላል ተጠቃሚ ቁጥር ስለዚህ ለእያንዳንዱ 200 ዶላር አስከፍለው ለ10 ሰው 2000 ይሻላል 5 ሰዎችን ከሆነ ግን በ350 ላይ ለእያንዳንዳቸው መስጠት ስለዚህ ቤኔፊት ነው ለካምፓኒ ማለት ስለዚህ ይሄን እያደረግን ስለሆነ ነው ኮሚሽን እየከፈለን ያለው ካምፓኒ እንጂ ኤንጂኦ ሆኖ እኛን እየረዳን ሲርዳስ ድርጅት ነው ምናምን ማለት ነው ይሄን ያለው ነገር ስለዚህ እዚህ ማቺንግ ቦነስ ላይ ሲመጣ 12 ሰዎች የራሳቸው ኮሚሽን ማግኘት ሲጀምሩ እኔ ከያንዳንዳቸው ላይ 10% እነዚህ 12 ሰዎች ደግሞ እኔ ኮሚሽን እንደማገኝ ስነግራቸው ዝም አይሉ እነሱን ኮሚሽን ለማግኘት ሌሎች ሰዎችን እንዲማሩ ይሄን ሊንክ ሊሰጡ ይችላሉ ሊያስገድዱ ይችላሉ የሚል ሐሳብ የለኝም ነገር ግን ሊያሳውቁ ይችላሉ ኢንፎርሜሽን ይሰጣሉ ኢንፎርሜሽን ሲሰጡ ደግሞ ያ ሰው የነሱ ሊንክ ተጠቅሞ ሲጠቀም እኔ ከማላውቀው ሰው ላይ እነሱ ግን ስፖንሰር ባደረጉ ሰዎች ብቻ ከሁለተኛው ጄኔሬሽን 10% ድጋሚ ይከፍላሉ እነሱን ካመጡት ሌላ ሶስተኛ ጄኔሬሽን ሌላ ተጨማሪ 10% ያላቸው ጆይን ሲያደርጉ ሴልስ ይፈጸምለት ብቻ ወይም አንዱን ፓኬጅ ሲገዛለት ብቻ ካምፓኒ ይከፍላል ማለት ሳይን አፕ ሲያደርጉ አይከፍሉም ኦኬ ሌላኛው የቦነስ ታይፕ ደግሞ አሁንም ያለ ነገር ሁለተኛው ቦነስ ታይፕ ላይ ያለ ነው አንተሪ በጣም እየተጠቀምኩ ነው እያሰብኩ ነገር ግን አናት ሌላው ሎንግ ተርም ሬዚዱዋል ኢንካም ይባላል ይሄ ቦነስ ደግሞ እናንተ ቲማችሁ እየጨመረ ሲመጣ ማለት ግሩፓት ይሄን ኤጁኬሽን ፓኬጅ ለእናንተ ምክንያት ያገኘ ያለ ሰው መጣ እየጨመረ ሲመጣ እያገኛችሁ ያላችሁ የባይነሪ ኮሚቴ ሲጨምር ካምፓኒ ዝም አይልም በእናንተ ምክንያት እየተፈጠረ ያለ አዲስ ከስተመር ስላለ አዝሆል ለእናንተ ኮሚሽን ይከፍላል ለምሳሌ እዚህ ላይ እንደምታዩት አንድ ነው የሚያሳየው አንድ ነው ኢንሰንስ ቲም ሊደር ዋን ናቸው ይሄ ካምፓኒ ከ1 እስከ 18 ሌቭል ይሰጣል እዚህ ላይ እንደምታዩት ሚሽን ይቀራል እዚህ ላይ እንደምታዩት ከ1 እስከ 18 ሌቭሎች ሰጥቷል ስለዚህ አንድ ሰው ቲም ሊደር ዋን ነው ማለት አጠቃላይ ዓለም ላይ ካሉ ቲም ሊደር ዋኖች ጋር የሚገኝን ዓለም አቀፍ ኮሚሽን ይካፈላል ካምፓኒ በእያንዳንዱ ፎር ኤግዛምፕል አመታዊ ትርፉ እንበልና 2.1 ሚሊዮን ቢሆን ሚሊዮን ዩሮ ነው እንደምታውቁት በዳለ በዩሮ ነው ካምፓኒ ይገባየ 2.1 ሚሊዮን ዩሮ ቢሆን ለሌቭል 1 የሚካፈል መጠን ነው ሌቭል 1 ለሆኑ ሰዎች ሜቢ ለእያንዳንዱ 100,000 ለእያንዳንዱ ሌቭል ነው ያለው ለእያንዳንዱ ሰው አይደለም ለእያንዳንዱ ሌቭል ይሄን ጥሩ ኤግዛምፕል የሚሆነው ዳይመንድ ሊግ ነው አትሌቲክስ ላይ ታች ከሆነ ዳይመንድ ሊግ በአመት 7 ጊዜ አንድ ሰው ተመሳሳይ ጨዋታን ማሸነፍ ይጠበቅበታል የተቀመጠለት ግን 1 ሚሊዮን ዶላር ነው የተቀመጠው ለአንድ ሰው አይደለም ይሄ 1 ሚሊዮን ዶላር 7 ጊዜ ላሸነፉ አትሌቶች በአመት ውስጥ የተቀመጠ 1 ሚሊዮን ዶላር አለ እሱ የሚካፈሉ አትሌቶች መጠን የሚወሰነው የሚያሸንፉ አትሌቶች ቁጥር ብቻ ነው የሚወሰነው ያ ማለት ሁለት ሆኖ በአመቱ 7 ጊዜ ያሸነፉት ሁለት ሰዎች ሊሆኑ ይችላሉ 10 ሰዎች ሊሆኑ ይችላሉ አንድ ብቻውን ሊሆን ይችላል ስለዚህ የተቀመጠለት ብቻውን መውሰድ ይችላል ያሸነፉ 7 ሰዎች ካሉ ግን 7ቱ ነው ሼር የሚያደርጉት 1 ሚሊዮን ለሰባት ነው የሚካፈለው ይሄን ባጭሩ በእኛ ሀገር አማርኛ ቅርጫ ሰዎች ቅርጫ ይገባሉ ማለት በተለምዶ በዓል ሲሆን ቅርጫ እንገባለን ያን ቅርጫ ለስንት ሰው ነው የምናደርገው ለ8 ሰው ነው ለ4 ሰው ነው ለ20 ሰው ነው ለ10 ሰው ነው ለዚህ ሰው በጨመረ ቁጥር የሚደርሰው ቅርጫ ቁጥር ወር ይሰጣል ይቀንሳል ማለት ነው እዚህም ላይ ለእያንዳንዱ ሌቭል የተሰጠው 100 ሚሊዮን አሚን 100 ዩሮ ማለት ነው እያንዳንዱ ሌቭል 100 ሺህ ዩሮ ተሰጥቷል ስለዚህ ዓለም ላይ ያሉት ቲም ሊደር ዋን የሆኑ ሰዎች መጠን ግን ብዙ ነው ኢንሴንስ ልክ ይሄ ቀላል ስለሆነ ቲም ሊደር መሆን 50 ዩሮ ማግኘት ነው የሚጠበቀው 50 ዩሮ ቦነስ ተዝካል ማለት ነው ወይም ደግሞ ባጭሩ 500 ፖይንት ከሌፍትና ከራይት ይላል እሱን እንዲተከፈ በኋላ ስለማሳያችሁ በሌላ ቪዲዮ ወይም ደግሞ በሌላ ቪዲዮ ታውቃላችሁ ምክንያቱም ሰዓት ሊደርስ ኦኬ ስለዚህ 50 ፖይንት ማግኘት ነው የሚጠበቀው 50 ፖይንት የሚያገኝ ደግሞ ብዙ ዓለም ላይ ያለ ሰው እኔ ለምሳሌ ያለው ቲም ሊደርስ ላይ ማለት እዚህ ላይ ለማሳየት እንዲመቸኝ ክሊር ላድርግላችሁና ክሊር ላድርግና
እዚህ ላይ እንደምታዩት ቲም ሊደር ካለ እኔ ቲም ሊደር ነው። ቲም ሊደር ነኝ ማለት አይታችሁ ከሆነ ጨመረ የማገኝባቸው ፑሎች ይሄን ፑል ይለዋል ካምፓኒ። ፑል ነው ኢንሴንስ ዓለም ላይ ያሉ ቲም ሊደር ስንት ናቸው? በእርግጠኝነት ከቲም ሊደር ዋኖች ቲም ሊደር የሆኑ ሰዎች ቁጥራቸው ይቀንሳል፣ መጠናቸው ትንሽ ነው። ምክንያቱም እዚህ ላይ ለመድረስ ከዚህ ነው የተሻለ ኤፈርት ይጠይቃል። ቲም ሊደር ዋን ከመሆን ቲም ሊደር ላይ መድረስ የተሻለ ኤፈርት ስለሚጠይቅ ስለዚህ እዚህ ላይ የደረሱ ሰዎች ዓለም ላይ ያለው እያንዳንዱ መቶ ሺህ ዩሮ ይካፈላሉ። ደስ የሚለው ደግሞ ይሄ ከሁለተኛው ቲም ሊደር ዋን የመካፈል መብት ካምፓኒ ይሰጠናል። ስለዚህ ከኛ ቲም ሊደር ዋን ከሆኑ ሰዎች ብቻ ሳይሆን የሚካፈለው ከቲም ሊደር ከቲም ሊደር ከቲም ሊደር ዋን ካለው ዓለም አቀፍ ሼር ላይ ይካፈላለሁ ማለት ነው። ስለዚህ as long as ደረጃ እየጨመረ ሲመጣ እየጨመረ እንበልና ወደ 18ኛው ደረጃ ብንሄድ 18ኛው ደረጃ ማለት ሲኒየር ፕሬዝዳንት ማለት ነው። ሲኒየር ፕሬዝዳንት ስታርት ፕሬዝዳንት አታቻል ሲኒየር ፕሬዝዳንት 18ኛው ደረጃ። ይህ ማለት ከሁሉም ሌቭሎች የቀረበው ለእያንዳንዱ ሌቭል የተሰጠውን መጠን 100 ዩሮ ቢሆን እያንዳንዱ ያው ይከፈላል። ስለዚህ ከሁሉም በላይ የሚካፈለው መጠን የሚጨምረው 18ኛው ላይ ያለው ምክንያቱም 18ኛው ሌቭል ላይ የደረሱ ሰዎች መጠን ትንሽ ነው። አሁን ካምፓኒ ላይ የደረሱ ሰዎች 3 ሰዎች ናቸው በአንድ ዓመት ውስጥ። ይህ ማለት በጣም ብዙ ፖይንት ይጠይቃል እዚህ ላይ ድረስ ማለት ነው። ይህ ማለት ግን በአንድ ዓመት ውስጥ መድረስ ከተቻለ ኤኒዋን እዛውም አዲስ ሆነ ካምፓኒ አዲስ ሆነ ሰዎች ሳያውቁት ገና ፕሮሞት እያደረገ አሁን ግን ቀላል ነው። ምክንያቱም በጣም ካምፓኒ እየታወቀ ነው፣ ብዙ ከስተመር ጆይን እያደረገ ነው። ስለዚህ ቶሎ ለመድረስ like አንድ ዓመት 3 ወር የፈጀበትን እኔ አንድ ዓመት 3 ወር አይፈጅብኝም። ብዙ ነገሮች ቀለዋል፣ ብዙ ፕሬዘንቴሽኖች ቀላል አድርገውታል፣ ዌቢናሮች አሉ፣ ሚቲንጎች አሉ። እነዚህ ነገሮች ቀላል አድርገው በቀላሉ ጆይን አድርገው መስራት ይቻላል ማለት ነው። ይሄን ይመስላል። ወደሚቀጥለው ቦነስ ታይፕ ደግሞ ልሂድ። ቦነስ ታይፕ አምስተኛው አሁን የምናየው አምስተኛው ነው። ይሄን አይታችሁ ከሆነ ፊር ኦፍ ሎስ ቦነስ ይባላል። ፊር ኦፍ ሎስ ቦነስ ማለት አንድ ሰው ቢዝነስ ለመጀመር የሚፈራው መጀመሪያ ምንድን ነው? ያወጣውን ገንዘብ በላስ መጀመሪያ እንደዚህ አይነት ኦንላይን ቢዝነስ ሲጀምር ባጣው ማለት ፌክ ቢሆንስ፣ ስካም ቢሆንስ፣ ፖዚቲቭ ቢሆንስ፣ ጌም ቢሆንስ ማለት ለሱ ፕሩፍ ማድረጊያ ካምፓኒው አንድ አማራጭ አምጥቷል። ፕሩፍ የምናደርግበት ምንድን ነው ያመጣው? አንድ ሰው ጆይን ባደረገ በ14 ቀን ጊዜ ይሰጠውና ካደረገበት ቀን ጀምሮ ማለት ነው ለ14 ቀን ያህል የጊዜ ቆይቷል። ይሄ የኔ ፔጅ ነው። እኔ አክቲቭ ስላደረግኩና 125 ዩሮ ካምፓኒ ስለከፈለኝ ነው የማያሳያችሁ እንጂ ለአዲስ ሰዎች ያሳያል። ስንት ሰዓት እንደቀረ ይሄ ታይም 00 ነው የሚለው because አቴን አድርጌዋለሁ። 00 14 ቀን ጊዜ ቆይታ ነው የሚሰጠው። ጆይን ካደረጋችሁበት or ደግሞ ሳይን አፕ ካደረጋችሁበት ቀን ጀምሮ መቁጠር ይጀምራል። ሳይን አፕ ከተደረገበት ቀን ጀምሮ ለ14 ቀን ጊዜ ቆይታ ውስጥ በዚህ ጊዜ ቆይታ ውስጥ ከጨረሳችሁ አራት ሰዎች ጆይን የሚያደርጉ አራት እዚህ ላይ ማያሳየው የኔ አዲስ ስለሆነ ማንኛውም አዲስ ስላልሆነ አራት 5 ሜምበሮች በእናንተ ምክንያት በዚህ 14 ቀን ውስጥ ጆይን ካደረጉ 125 ዩሮ ይከፍላል። ኤንድ ደግሞ ሜቢ አራቱን ደግሞ የገቡት ደግሞ ብላክ ፓኬጅ ገዝተው ስለው ይሆን እኛ ልንገዛላቸው እሳቸው ነው ሊንካችንን ብቻ ነው የሚሰጣቸው። በእኛ ሊንክ ተጠቅመው ካሉት ፓኬጆች ብላክ ከሆነ የገዙት አራቱ ካምፓኒ 375 ዩሮ ይከፍላል። 375 ዩሮ ወዲያው በ15ኛው ቀን 14 ቀን ጊዜ ቆይቶ ከጀመርኩበት ጊዜ ጀምሮ እንበልና ደግሞ አራቱን የገዙት ደግሞ ጎልድ ቢሆን አራቱን የገዙት ሰዎች ጎልድ ፓኬጅን ቢሆን ካምፓኒው 1000 ዩሮ ይከፍላል። 1000 ዩሮ ለማንም ይከፍላል፣ ለኛ ነው ይከፍላል። በእኛ ምክንያት ስፖንሰር አደረገ ወደኛ አካውንት ላይ ያስገባል። ወደዚህ ዳሽቦርድ አካውንታችን ሲገባ ይችላል። እሱንም ትንሽ ከተቻለ መጠን ለማሳየት እንችላለን። አራቱን ደግሞ ታይታኒየም ቢሆን የገዙት አራቱን ታይታኒየም ቢሆን አይደል አራት ነው የሚለው ሚኒመም ሪኳየርመንት እንጂ 10ም 20ም ማድረግ ይችላል። ነገር ግን አግኒ ወደን አራት አዲስ ስፖንሰር የተደረጉ ሰዎች ወይም ስፖንሰር ያደረጋቸው ሰዎች
ጆይን ካደረጉ ስፖንሰር ማድረግ ማለት የእናንተ ሊንክ እንዲጠቀሙ ማድረግ ማለት ነው። ስለዚህ ካምፓኒ ይከፍላል 3000 ዩሮ ይከፍላል። በዚህ 3000 ዩሮ ነው። ሎክ እናንተ ሜቢ የገዛችሁት ፓኬጅ ኳሊቲ ሊሆን ይችላል። ያ ማለት 99 ዩሮ የሚያስወጣውን ብቻ 99 ዩሮ የሚያስከፍላችሁን ፓኬጅ ብቻ ነው የገዛችሁት። ነገር ግን 99 ዩሮ አውጥታችሁ 3000 ዩሮ የማግኘት መብት አላችሁ። አንድ እህታችን ያደረገችው ይሄ ነው። ፊሊፒንስ ውስጥ ያለች እህታችን የቤት ሰራተኛ ናት። ዱባይ ውስጥ ነው የፊሊፒንስ ዜግነት ያላት ናት። ከማዳሟ ላይ 99 ዩሮ ተበደረች። 99 ዩሮ ተበድራ ስራ ጀመረች ማለት በትርፍ ጊዜዋ ማለት እየሰራች እንግዲህ የቤት ሰራተኛ ናት ይላችኋል። ሰው ብዙ ሰዎች ታውቃለች በኦንላይን ግን እነሱ ሁሉም ታታንም ገዙ ብዙ በመጥፋቸው ጆይን አደረጉ because አቅሙ ነበራቸው። ስለዚህ ምንድነው ያደረገው ካምፓኒ ወዲያው በ15ኛው ቀን 3000 ዩሮ ዲፖዚት አደረገላት። 3000 ዩሮ ዲፖዚት ሲያደርግላት መጀመሪያ የማዳሟን 99 ዩሮ መለሰች የተቀረውን 2000 የተቀረውን 2810 ነው የሚቀረው። ስለዚህ ቀጥታ 2499 ወደ ዋይት ፓኬጅ ያሳደገች ማለት ወደ ታይታኒየም ፓኬጅ ያሳደገች ዋይት ፓኬጅ 99 ነው። ነገር ግን የታይታኒየሙ 2499 ስለሆነ ልዩነቱ 2400 ብቻ ከፍላ ወደ ታይታኒየም ፓኬጅ ያሳደገች። ስለዚህ የምታገኘውን መጠን ስለሚወስንላት ትልቅ የማግኘት መብት ስለሚሰጣት። ቀጣዩ የቦነስ ታይፕ ኔትወርክ ሌቭል ነው። እዚህ ላይ እንደምታዩት አምስተኛው ኔትወርክ ሌቭል ነው። ስድስተኛው ቲም ሊደር ትሬኒንግ ነው ያለውበት ኔትወርክ ሌቭል የኔ ነው እያሳያችሁ ያለው። ስለዚህ ቀጣይ ኮኦርዲኔተር 1 የሚባል ሌቭል አለ። እያንዳንዱ ሌቭል የሚጠይቀው ያሳያችሁ ላይ ይገናኛል። ይሄ ለምሳሌ ቲም ሊደር 1 የሆነ ሰው የሚካፈለው ከፑል 1 ብቻ ነው። ፑል 1 ማለት ዓለም ላይ ካለ ቲም ሊደር 1 ከሆኑ ሰዎች ጋር ብቻ ነው የሚካፈለው። ዓለም አቀፍ ፕሮፊት ማለት ነው። ለእያንዳንዱ ሌቭል ግን የተሰጠው መጠን እኩል የገንዘብ መጠን የተሰጠው ነገር ግን የሰው ቁጥር ስለሚለያይ የሚደርሰን መጠን ይለያያል። ቲም ሊደር ስትሆኑ ካምፓኒ የሚጠይቀው 1000 ፖይንት ለእናንተ ምክንያት ለካምፓኒ ገቢ ይሆናል። 1000 ፖይንት ኢንቨስት ከግራ ከቀኝ ሁለት ኦፕሽን ነው የሚኖራችሁ። እሱን ቀድሜ ባሳያችሁ ማለት እንደዚህ ክሊር ይሆናል። ነገር ግን በማሳያችሁ ነገር ጋር አገናኝ ይሆናላችሁ። 2500 ፖይንት ማለት ይጠብቅብኛል ቲም ሊደር ሲደመ ሆኛለሁ 2500 ፖይንት አለ። ያ ማለት በትንሹ 250 ዩሮ በባይናሪ ወስጃለሁ። ኮሚሽን ደርሶኝ ማሳያችኋለሁ እዚህ ላይ ታስቆጥቶ ፉል ስሪ ሆና ኮኦርዲኔተር ስታርቱ ኮኦርዲኔተር ስታርት እያለ ፖይንቱን እየጨመረ ነው የሚመጣው። ስለዚህ ስትራግሉ ይጨምራል ማለት ነው። so the more I get accumulate up points the more higher level አገኛለሁ and the more የማግኘት ፉል ማግኘባቸው ፉሎች ይጨምራሉ ማለት ነው። ሰርፕራይዚንግሊ ይሄ ደስ የሚለው ወደ ኋላ ካለፋችሁ ፉልም ጭምር ነው የምታገኙት። አንድ ሰው ፉል 6 ላይ ቢሆን ከፉል 6ዎች ጋር ይካፈላል፣ ከፉል 5 ጋር ይካፈላል፣ ከፉል 4 ጋር 3 2 1 ላይ ይካፈላል ማለት ነው። ስለዚህ እኔ ምን እንደሆነ መጠበቅ ያለብኝ በተቻለ መጠን ፉሌ ማሳደግ ቶሎ ሌቭል እንዲያድግ ማለት ነው የሚጠበቅብኝ ማለት ነው። አንድ ሰው አምባሳደር ደረጃ አሁን ሳምንት በፊት የመጣ ሌቭል ይሄ አዲስ ሌቭል ነው። ስለዚህ ሂደን ተጨማሪ ካምፓኒ ጨምረናል ሌቭል በ8 ሌቭሎች ነበር ቅድም ያሳየኋችሁ 21 ሌቭሎች ደርሰዋል። ያ ማለት አሁን ወደዚህኛው ሌቭል ያደጉ ተጨማሪ 3 ሰዎች አሉ። ከሲኒየር ፕሬዝዳንት ወደ አምባሳደር ሳይዋል። ስለዚህ ይሄ ገና ነው፣ ባዶ ነው። ይሄ ባዶ ነው። ቪዲዮ ነው መቅደም ይቻላል። ባይዘው ደስ የሚለው ቀድሞ የገባ ሰው ብቻ አይደለም እዚህ ቢዝነስ ላይ ቀድሞ ጆይን ያደረገ ሰው ብቻ አይደለም ሌቭሎችን የሚይዛቸው። እኔ ከአፕላይ ነው ቀድሜ ነው ኮሚሽን ያገኘው። እኔ ከአፕላይ ቀድሜ ነው ቲም ሊደር የገባው። ስለዚህ ምንም ሪስትሪክሽን የለውም በሰራነው አቅም እንጂ በሰራነው መጠን እንጂ ቀድሞ በገባ የሚባል ነገር የለም ማለት ነው። ይሄ ነው ደስ የሚለው ነገር ያለው። ኦኬ የቦነሶችን ታይፖች ጨርሰናል። አሁን የምናየው ደግሞ ቀጥታ ወደ ሜኑ ልገባ ነው። ይሄ ዳሽቦርድ ነበረ ወይም ባክኦፊስ ነበረ። አሁን ወደ ሜኑ ዛችን ልገባ ነው። ከሴቲንግ ልጀምር። ሴቲንግ ማስተካከል የምፈልጋቸው የኔን አካውንቶች ፐርሰናል አካውንቶች እነዚህ
የገባችሁ እናንተ አካውንታችሁ ሲከፍትላችሁ ስትከፍቱ ማለት ነው። ይሄን ማስተካከል ይቻላል። የከፈተላችሁና ፓኬጅ የገዛችሁ እንደዚሁ ሜምበር ፕሌስመንት ይላል። አዲስ ሰው ጆይን ሲያደርግ የት ነው ማስቀመጥ ይለኛል። እዛ ነው ቅድም ሌፍት ኤንድ ራይት ያልኳችሁ። ሌፍት ኤንድ ራይት ማለት ሁለት ባይነሪ ብቻ ነው ካምፓኒ የሚቀበለው። ሚኒመም ሁለት ሰዎች የሚያስፈልጋችሁ ማክሲመም ቢዳችሁ 20 ሰዎች ማክሲመም የማግኘት መብት ያላችሁ ማለት ነው። ከዛ በላይ ቢኖረኝ ትችላላችሁ። ስለዚህ ምን ታደርጋላችሁ? ፕሌስ አንደር አናዘር አሶሺየት ከእናንተ ዳውን ላይ ሆናችሁ ወይ ለስፖንሰር አድርጋችሁ ካመጣችሁ ሰው ስር ከትለታላችሁ። ካምፓኒ ግን ለእናንተ ዳይሬክት አድርጎ ያስባል። በተጨማሪ ግን ለሱ ፖይንት ያስበላል። ለእናንተ ተመሳሳይ ፖይንት ደስ ይላል። ይሄ ሲስተም የብዙ ኢትዮጵያውያን ያሳሰብ ይችላል ይገምታል። ብዙዎቻችን አብሮ መብላት እንጂ አብሮ መስራት ላይ በጣም ሰነፎች ነው። ይሄ ካምፓኒ ግን አብረን እንድንሰራ በጣም አፕሪሼት ያደርጋል። አብራችሁ ካልሰራችሁ የማደግ እድላችሁ በጣም ጠባብ ነው። ታዳላችሁ፣ ነገር ግን አብራችሁ ብትሰሩ ይበልጥ ጊዜያችሁን ትቆጥባላችሁ። ልታድጉ የሚወስደውን ጊዜ በጣም ያሳጥርላችኋል አብሮ በመስራት። ስለዚህ ይሄን ስለሚያውቅ ፕሌስ አንደር አናዘር አሶሺየት ሲሞላብኝ እኔ ለምሳሌ 12 ሰው ነው ያለው። ከዚህ በኋላ 8 ሰው ነው ማክሲመሙን ለማግኘት የሚጠበቅብኝ። 8 ሰው ነው እንጂ 8 ሰው ዛሬም ጆይን ሊያደርግ ይችላል፣ ነገር ከነገ ወዲያ የሚደርሰው። ከዛ በኋላ ግን ምንድነው የሚሆነው? አሶሺየቶች አደርጋቸዋለሁ እነዛን። ስለዚህ ሴት ሳደርግ ሴቭ አድርጌ ሲወጣ የቱ ላይ ላስቀምጥልህ ይለኛል። እኔ አሁን የምፈልገው በኮሚኒቲ መሰረት ሌፍት ላይ ነው። ራይት ላይ ያሉ ሰዎች ብዙ ናቸው። ስለዚህ ሌፍት ላይ ስለምፈልግ ሌፍት ላይ ሴት አድርጌዋለሁ። ሴቭ እለዋለሁ፣ እወጣለሁ ማለት ነው። ፓስዋርድ መቀየር ብፈልግ ሜቢ በጣም ጠንካራ ፓስዋርድ ማድረግ ይጠበቅብኛል። ያለኝ ፓስዋርድ አለ፣ አዲስ ፓስዋርድ ሰጠዋለሁ፣ በየጊዜው መቀየር ይችላል። ነገር ግን እዚህ ላይ እንዳትረሱ ፕሊዝ ፓስዋርዳችሁን በጣም ሴኪዩር አድርጉ። ብትችሉ በጣም ሴኪዩር እንዲሆን ከሌላ ሰው ጋር ሼር እንዳታረጉት ያን ፓስዋርድ። ሰስፔክት ሲያገኝ ካምፓኒ ወዲያው ኢሚዲየትሊ ኖቲፋይ ያደርጋቸዋል። ስለዚህ ወዲያው ልትገባ ያደርጋል። ሰስፔክት ማለት ሜቢ ሀክ ሊያደርግ የሚሞክሩ ሰዎች በጣም ሴኪዩር ሴፍ ነው። ወዲያው ካምፓኒ ያሳውቃቸዋል በኢሜይላችሁ። ለዛ ነው ኢሜይላችሁ ስትሞሉ አንደኛ አክቲቭ ኢሜይል መሆን መቻል አለበት። ስለዚህ ኢሜይላችንን መከታተል ይኖርብናል። ኖቲፊኬሽን ይልካል ማለት ነው። እሱን ፓስዋርድ ሌላ ቦታ ላይ ባንጠቀም ይመከራል። እዚህ ላይ የምንጠቀመው ፓስዋርድ ሌላ ቦታ ላይ ባንጠቀም፣ ኢሜይላችን ላይ ፌስቡክ ላይ የሚጠይቁ ቦታዎች ላይ የዚህን ኢሜይል ፓስዋርድ የዚህን ፓስዋርድ ሌላ ቦታ ላይ ባንጠቀም ይመከራል። ይሄን ካልኩኝ ወደ ሌላው ልመለስ። ካምፓኒ ሌላ ምን አምጥቶልናል? በጣም ደስ የሚለው አንድ ሰው ሰምዌር ያለ ሰው ይሄን ኪውአር ኮድ ትልክለት። ለምሳሌ ብዙዎቻችን ዜንደር ላይ እንላላካለን። ዜንደር ፋይሎች እንላላክ በስልካችን ወደ ስልክ እንላላክ፣ ስካን ያደርጋል። ስካን ሲያደርግ ዲቴክት ያደርጋል አይፒ አድሬሱን የስልካችንን ማለት ነው። የአንዱ ስልክ ከአንዱ ጋር ዲቴክት ያደርገዋል። ለምን የእያንዳንዱ ስልክ የተሰጠው ኪውአር ኮድ የተለያየ ስለሆነ፣ ስለዚህ ስማችንን እንኳን ብንሰጥ ከላይ እዛ ስልክ ላይ የማን እንደሆነ ይናገራል። ኪውአር ኮድን የእናንተ በእናንተ አካውንት ያለ ይሄ ኮድ አንደኛ በጣም ኢንክሪፕትድ ነው። ያው ሜቢ እዚህ ላይ ሶፍትዌር ኢንጂነሮች ደግሞ ኮምፒውተር ሳይንስ ሞር ቴክኖሎጂ የተጠጋችሁ ሰዎች ይኖራላችሁ። እኔ እንግዲህ ሲቪል ኢንጂነሪንግ የተማርኩት ነገር ግን ሲስኮ ላይ የተወሰኑ ነገሮችን ወስጃለሁ። ያ ማለት ፐርፌክት ነው እያልኩ አይደለም። ነገር ግን ኪውአር ኮድ ለእያንዳንዱ ልክ እንደ ባርኮድ እያንዳንዱ አካውንት የተለያየ ኮድ ነው የሚቆጥ ሰው ልክ ይሄ ሲሰጡት ያ ሰው ቀጥታ በእናንተ ሳይን አፕ ማድረግ ይችላል። ስለዚህ ስፖንሰሩን ዲቴክት ያደርጋል ሲስተሙ ማለት ነው። ይሄ ሲስተም ስፖንሰሩ ማን እንደሆነ ዲቴክት ያደርጋል ማለት ነው። በዚህ ሳይን አፕ ሲያደርግ ይሄን ስካን ማድረግ ብቻ ነው የሚጠበቅበት። በፎቶ ካሜራ ላይ አድርጎ የፎቶ ካሜራ ቪዲዮ ላይ ይሰራል። ካሜራ ላይ አድርጎ ልክ ሲከፍተው ቀጥታ ወደ ሊንኩ ኦንላይን ከሆነ ማለት ኢንተርኔት ያስፈልጋል፣ ቀጥታ ወደ ሊንኩ ይወስዳል ማለት ነው። በጣም ትምህርቶች ናቸው። ሌላኛው አፕሎድ ኬዋይሲ ይላል። ይሄ ካምፓኒ ከማን ጋር እንደሚሰራ ማወቅ መቻል አለበት። ካምፓኒ ማነው? ይህ ሰው አብሮኝ የሚሰራው ሰው ማን ነው ማወቅ መቻል አለበት። አንደኛ ከዚህ በፊት ሌሎች ነገሮች ላይ ተጠርጠር ከነበረ ሲስተሙ ዲቴክት ያደርጋል። ፊድ ስለተደረገ ዩሮፒያን ዩኒየን ላይ ማለት ነው። ለሌላ አክቲቪቲዎች ማዋል አይቻልም። ከዚህ ካምፓኒ የሚገኝ ኮሚሽን ለሌላ ነገሮች ላይ ማዋል ስለማይቻል እኛን ሊያውቅ ይፈልጋል። ስለዚህ ፓስፖርት ካላችሁ ፓስፖርት፣
ከሌላችሁ መንጃ ፈቃድ አሁንም ከሌላችሁ ኢትዮጵያውያን በሆናችሁ ማለት ነው ለዚህ ሀገርም ውጭ ላይ ላላችሁ ስለሆነ የሚሰራው የመኖሪያ ፈቃዳችሁ ወይ ደግሞ በእኛ ሀገር ኮንቴክስት ደግሞ በኢትዮጵያ ኮንቴክስት ማለት ነው የቀበሌ መታወቂያችሁ ነገር ግን እሱ አሻራ ሰጥታችሁ ያወጣችሁት ከሆነ በእጅ ጽሑፍ የተጻፈውን መታወቂያ አይቀበልም ሲስተም። ስለዚህ ኮምፒውተር የተጻፈና ነገር አሻራ ሰጥታችሁ አሁን ብዙ ወረዳዎች በተለይ አዲስ አበባ ላይ ጀምረዋል መታወቂያ የሚሰጡት አሻራ ሲሰጡ እሱ ሲስተም ይቀበላል። ኦር ደግሞ ሌላ እንደ አማራጭ የግብር ከፋይ መታወቂያ ያላችሁ ሰዎች አሉ። ያንን እኔ ለምሳሌ አለኝ የግብር ከፋይ መታወቂያ አለኝ፣ ፓስፖርት አለኝ፣ መንጃ ፈቃድ አለኝ ኤንድ ናሽናል አይዲ ናሽናል ባይባል ነገር ገና ይቀረዋል ናሽናል ወደ ናሽናል ያልደረሰ ነገር ግን ከቀበሌ መታወቂያ አሻራ ሰጥቶበታል። ስለዚህ ከነዚህ ውስጥ አንዱን ነው የሚጠይቀው አንዳንድ አራቱንም ኦር ሶስቱንም ልታስገቡ አይደለም አንዱን ልታስገቡላት ጠይቃ ኦልሬዲ አፕሩቭ አድርጎኛል በ24 ሰዓት ውስጥ አፕሩቭ ያደርጋቸዋል። በትክክል የሰጣችሁት መረጃ ትክክል መሆኑን ያረጋግጣል ማለት ነው። አፕሩቭ ካልተደረጋችሁ ምንድን ነው የሚሆነው? የምታገኙትን ኮሚሽን እስከ 1000 ዩሮ ድረስ ማንቀሳቀስ ትችላላችሁ። ከዛ በላይ ግን ማንቀሳቀሳችሁ ሪስትሪክት ያደርጋችኋል ሲስተም ማለት ነው። እስከ 1000 ዩሮ ድረስ ግን ማንቀሳቀስ ትችላላችሁ። ዊዝድሮ ማድረግ ትችላላችሁ። ይዘር ወደ ባንክ ይዘር ደግሞ ወደ ኢቴሪየም ኦር ቢትኮይን የተጠቀሙ ከሆነ ቢትኮይን ኢቴሪየም የኤሌክትሮኒክ መገበያያ ነገሮች ናቸው። እነሱ ዲቴሎች ቼክ ማድረግ ትችላላችሁ። ክሪፕቶ ከረንሲ ብላችሁ ወይ ደግሞ ዩቲዩብ ላይ ሰርች አድርጉ ለቢትኮይን ዲቴሎች ስላሉ ማለት ነው። እሱ ላይ ስለማልገባበት አሁን ሌላኛው earnings and payout ብዙዎቻችሁ ልታዩ የምትፈልጉት ነገር ነው ብዬ አስባለሁ። ስንት እንዳገኛችሁ፣ መቼ እንዳገኛችሁ፣ ከማን እንዳገኛችሁ፣ እንዴት እንዳገኛችሁ ሲስተሙ ራሱ ዲቴል ያደርጋል። ሶ በጣም ትራንስፓረንት ነው። ብዙ ጊዜ ደሞዛችን እንጠብቃለን። ወሩ ሙሉ ሰርተን ደሞዝ ስንት ነው ስንመጣ በትክክል አንናገርም። በተለይ ወንዶች ሴቶች እድሜ ላይ ነው የሚናገሩት። ይሄ ካምፓኒ ግን በትክክል ብትናገሩ በትክክል የተሰራውና እንዴት እንደመጣ ይላችኋል ሲስተሙ። ለምሳሌ ከባይነሪ ፔመንት ይላል። ስለዚህ ከባይነሪ ፔመንት ያገኘሁትን ኮሚሽን ይነግረኛል። እዚህ ላይ እንደምታዩት 18 ዩሮ ያገኘሁበት አለ 27 እነዚህ እንግዲህ እኔ ጆይን ያደረኩት በ11/23/03 ዛሬ 8/5/2020 ነው ማለት እኔ ገባሁት ማርች 23 ነው። ዛሬ ይሄ ቪዲዮ ሲቀርጽ ዛሬ ሜይ 9 ነው። ከዚህ ጀምሮ መቼ እንዳገኘው በየትኛው የቦነስ አይነት በባይነሪ ብቻ ነው። ከስድስቱ ውስጥ አንዱን ብቻ ነው ያሳያችሁ ያለው። ስለዚህ ከስድስቱ በአንዱ ብቻ እስከዛሬ የተጠራቀመ 414 ዩሮ በዚህ ካምፓኒ ብቻ። ይህ ማለት በጣም ትልቅ እንዳይመስላችሁ በጣም ትንሽ ነው ሪሌቲቭሊ በጣም ትንሽ ነው። ቢኮዝ ብዙ ሰዎች በተመሳሳይ ጊዜ የገባን ሰዎች ከኔ የተሻለ ኮሚሽን እየሰሩ ያሉት ይችላል። ቢኮዝ አዝሎንግ አስ ፐርፎርማንሳቸውና ከስተመር ማያዛቸው ከዚህ በፊት የሚያውቁት ሰው ካለ ሌላ ውጭ ሀገር ካለ ሰው ጋር ሀገር ውስጥ ካለ ሰው ጋር ሞር ኦፍ ከስልክና ማለት ከሞባይል እና ላፕቶፕ ጋር ኢንተራክሽን ያላቸው ሰዎች ቢሆን ይመረጣል። ሴሌክቲቭሊ ማለት ነው እንጂ ሁሉም ሰው ጆይን እንዲያደርግ አንጠብቅም። ቢኮዝ ኦፕሬት ማድረግ መቻል ስላለበት ማለት ነገር ግን ይሄ በጣም ከባድ ነው እያልኳለሁ። እጅግ በጣም ቀላል ነው። ዊዝን ማክሲመም ኦፍ ኤ ዊክ ማስተር ታደርጉታላችሁ። ዊዝን ኤ ዊክ አንድ ሳምንት ምናልባት አንዳንድ ሰዓት እየሰጣችሁ ፕላትፎርሙን ማየት ማንበብ ዲቴሎችን ራሱ ጋይድ ስለሚያደርግ አይደል እኛ ሀገር ነው ገለጻ እየሰጠን ያለ ነው እንጂ ሲስተሙ በራሱ ገለጻ እንዲሰጥ አድርጎ የተሰራ ነው። ገለጻ የሚሰጠው ራሱ ሲስተሙ ነው። ሌላው ባይነሪ ፖይንቶችን ከየት እንዳገኘኋቸው ይነግረኛል። መቼ ኤንድ ከየት ነው ሶርስ እንደመጣ የትኛው ፓኬጅ ተገዝቶ የትኛው ኮሚሽን እንዳገኘ የትኛው ፓኬጅ ለምሳሌ ፋይት ሲገዛ የትኛው ግሬ ላይ ያለ ሰው እንደገዛ ይነግረኛል። ራይት ላይ ሁለት ኦፕሽን ስለሆነ ይችላል ማለት ነው። then 90 points ላይ ቆጥሯል እንደምታዩት። next use or log ለኛ አጠቃላይ ያደረግኳቸው ትራንዛክሽኖች ያወጣኋቸውን ካምፓኒ የላከልኝ ስጋታ ከካምፓኒ ላይ አንዳንድ ምርቶች አለ ለምሳሌ ኤቨንትስ አሉ በኦንላይን የሚከታተላቸው ኤቨንቶች እነዛን ስጋታ ከኮሚሽን ላይ ነው የምገዛው። ለምሳሌ አንድ ቲኬት ወስጃለሁ 1 ዩሮ ናት 2 ዩሮ ናት ይደግረኛል መቼ እንደገዛ
you have got 125 unclaimed CROWD1 reward ይለኛል ሪዋርዶችን ካምፓኒ የሰጠኝ ሪዋርድ ክሌም አላረክም ይለኛል አደርጋለሁ ቬሪፋይ ስለሚያደርግ ሰው እዚህ ላይ ደግሞ አደርጋለሁ ይሄ በ6:05 ነው ሰዓቱን ይሄ በ3 ሰዓት ከምናምን ነበር እኔ ኖቲፊኬሽን ያገኝ ይመጣል ማለት በ7 ሰዓት እዛው ቀን ማለት ነው ክሌም አደረኩት ወሰድኩት ማለት ነው ወደ አካውንት ላይ ይገባል ማለት ነው በዚህ መልኩ በጣም ክሊር ነው ፔጆች አይታችሁ ከሆነ እንግዲህ አምስተኛ ፔጅ ላይ ድረስ ደርሻለሁ አጠቃላይ ትራንዛክሽን ማለት ነው ይህ ማለት በየቀኑ አንድ ሚሊዮን ነው ሁለት ሚሊዮን 10 30 36 ቢሆን የማገኛትን በጣም በእርግጠኝነት በትራንስፓረንት ላይ ያስቀምጣል ሌላው ጊፍት ኮድ ነው እዚህ ካምፓኒ ላይ አንድ ጆይን አዲስ ሰው ጆይን ማድረግ ከፈለገ አንደኛው የመክፈያ መንገድ ኮሚሽን ያለው ሰው ከካምፓኒ ላይ አንዱን ፓኬጅ ይገዛል የሚፈልገው ሰው እየፈለገው ማለት ነው ለምሳሌ ባለቤት ጆይን ስታደርግ ከኔ ኮሚሽን ላይ 99 ፋይቱን በመግዛት የፈለገችው 99 ዩሮ ከኔ ኮሚሽን ላይ ቆረጣል በታች ኮድ ማይነስ ነው የሚያደርገው ሶ ባይ ጊፍት ኮድ በአካውንት ላይ የተቆረጠ ፋይት ፓኬጅ የሚገዛውና ዘን እሱን ኮድ ነው የሚሰጠው ያን ኮድ ተጠቅማ ስትገባ ፓኬጁን ይከፍላል ሜምበር አድርጓል ማለት ነው ሲስተም ልክ እንደዚህ ሁሉ አዲስ ሰው ጆይን ማለት ሲፈልግ ሌላ 99 ዩሮ መግዛት ይችላል ከማገኘው ኮሚሽን ላይ ማለት ነው ይሄንን እዚህ ላይ ያሳየኛል ለማን እንደዋለ ያሳየኛል እዚህ ላይ ደግሞ የምታዩት ሌላኛው ማቺንግ ቦነስ ቅድም ያሳየኋችሁ አጠቃላይ ከጀነሬሽን ላይ የሚገኝ ቦነስ ያስቀምጣል ብያለሁ እዚህ ላይ ቦነስ ኦሪጂኑን ያሳየኛል ከየት እንደመጣ ቀኑ አለ ኤንድ ቦነስ እርንድ ባይ በማን ምክንያት ነው ቦነስ ያገኛል ለምሳሌ 3.6 ዩሮ በዚህ ቀን አግኝቻለሁ ይላል ይሄ ማለት እሱ ስንት አግኝቷል ማለት ነው 36 ዩሮ አግኝቷል ግን 10% ነው ማቺንግ ቦነስ የሚሰጠው 36 ዩሮ መላኩ 19 የሚል ዩዘር ነው ያለው ሰው ሰርድ ጀነሬሽን ላይ ያለ ሰው የኔ ዳይሬክት አይደለም ሰርድ ጀነሬሽን ላይ ያለ ድረስ ይከፍላል ማለት ነው because ደማታችሁ ሆነ ማቺንግ ሌቭል 3 ላይ ነው ያሳያችሁ ነበር ማለት እስከ 3ኛው ጀነሬሽን ማለት ድረስ ካምፓኒ ይከፍላል which is perfect ማለት ነው ይሄን ይመስላል በተቀረ ፔመንት እንዴት ነው ጊፍት ኮድ ትንሽ አጠራርጌ ላሳያችሁ አይደል በጣም ትክክል ነው ጊፍት ኮድ ለምሳሌ መግዛት ሲፈልግ ለሰዎች ማለት ነው ጊፍት ኮድ ማለት በነፃ የሚሰጠው አይደለም አክቹሊ በነፃ የሚሰጥ አይደለም አንድ ሰው ወደዚህ ካምፓኒ ጆይን ለማድረግ ሲፈልግ ከስድስት አማራጭ አለ በጣም ይችላል በቢትኮይን መግዛት ይችላል በቢትኮይን ወደ ካምፓኒ ጆይን ማድረግ በኢቴሪየም ይችላል ኢቴሪየም ግቡና ጎግል አድርጉ ትችል ስላላቸው ስለነሱ ጊዜ ይፈልጋል ኤንድ በጊፍት ኮድ ይችላል ኤንድ በቪዛ ካርድ ይችላል ፔይፓል ማስተር ካርድ ያለው ሰው ፔመንት በእነዚህ አማራጮች ወደዚህ ካምፓኒ ጆይን ማድረግ ስለዚህ አማራጭ አንዱ ፋይት ማለት ፓኬጅ ጊፍት ኮድ ስለሆነ ሜምበር የሆነ ሰው ኦሬዲ get an instant reward when referring a new card member አዲስ ሜምበር ጆይን ሲያደርግ ጊፍት ኮድ ያለ ሰው ይሰጣል ማንኛውም ሰው ማንም ሜምበር የሆነ ሰው ይሰጣል ሲሰጠው ፎር ፍሪ አይሰጠው 99 ዩሮ ከሆነ 99 ወርዝ የሚያደርገውን በካሽ ይከፍላል ሰው ነው 99 ይገዛለታል ለምሳሌ እኔ ላይ ለምሳሌ ግዛ ጊፍት ኮድ ብለ አካውንቴ ላይ 99 ዩሮ ስላልሞላ እዚህ ላይ እንደምታዩት 61.8 ዩሮ ነው because ዊዝድሮ አድርጌያለሁ 400 ምናምን ኮሚሽን ነበር ዊዝድሮ አድርጌያለሁ ሌላ ደግሞ አፕዴት አድርጌበታለሁ ራሴ ራይት ፓኬጅ ነው ሲጋዛ ይገዛው አሁን ግን ወደ ጎልድ አፕዴት አድርጌበታለሁ በራሱ በኮሚሽን ካምፓኒ ጋር ኮሚሽን ማለት ነው ይሄን ያሳያል ስለዚህ ቢኖረው 99 ዩሮ ይሄኛው ባይ ማለት መግዛት ይችላል ነገር ግን ያለው መጠን ከ99 ዩሮ በታች ስለሆነ አሁን እንዲገዛ ተደርጎልኝ ማለት ነው ስለዚህ ሲገዛ አዲስ ሰው ጆይን የሚያደርግበትን አንድ ዋይት ፓኬጅ ገዝቶ የሚወዳበትን እኔ ጆይን አደረኩ ማለት ነው እዚህ ላይ እንደምታያቸው ጥቅም ያሳያችሁ ጊፍት ኮዶች ዩዝድ ጊፍት ኮዶች ናቸው እነዚህ ኦልሬዲ ሰዎች ሊጠቀሙባቸው እና ጆይን ያደርጋሉ ለምሳሌ ይሄ መለያንስ ይላል መለያንስ ዩዘር ኔም ነው መለስ ማለት ነው ኦኬ ጆይን ያደረጋሉ ነው ያኔ ዳይሬክት ነው የግድ የኔ ዳይሬክት መሆን አይጠበቅበትም ፓኬጅ ለመስጠት ወይም ጊፍት ኮድ እንዲገዛ ዳይሬክት ማለት ለማንም ሰው ጆይን ማድረግ የሚፈልግ ሰው መጠየቅ ይችላል የገቡበትን ይነግረኛል ቀኑ ይነግረኛል
ስማቸውን ይነግረኛል ማን ጆይን እንዳደረገ ኮዱን ይነግረኛል እነዚህ ኮዶች ድጋሚ መጠቀም አልችልም ማለት ነው የምታቸውን ኮዶች ድጋሚ ተጠቀማቸው አልችልም ልክ ካርድ ፍቀን ከሞላ ነው በኋላ ድጋሚ መጠቀም አንችልም ራሱ ልክ እንደዚህ ሁሉ ይሄን እንደዛ ነው ማለት ነው ሌላኛው ፔመንት የማገኘውን ፔመንት እንዴት ነው ወስዶ ማድረግ ነው ማውጣት ይፈልግ አካውንት ላይ ካለኝ አካውንት ላይ አንደኛ አካውንት ባላንስ ኦልሬዲ እዚህ ላይ እንደሚያሳያችሁ 61 ዩሮ ይላል አጥቼበታለሁ አንደኛ ኢሮፕ ውስጥ ከሆናችሁ ይሄን ቪዲዮ የሚሰራው ኢትዮጵያ ስላለ ሰው ብቻ አይደለም በቢትኮይን ኦር በቪዛ ዲፖዝ ማለት ይችላላችሁ ኮሚሽናችሁ ወደ ራሳችሁ ቢትኮይን ወይም ወደ ቪዛ ዴት ካርዳችሁ ማስገባት ይችላል አውትሳይድ ኦፍ ኢሮፕ ከሆናችሁ ማለት ነው ኢሮፕ ውስጥ ከሆናችሁ ደግሞ ያስመረጣችኋል ስለዚህ ዴት ማድረግበት ትራንስፈር ማድረግበት አለኝ ማለት ነው አንደኛው ወደ ባንክ ይቻላል please read the details carefully ለምሳሌ አንድ ከፍተኛ ነው ለምሳሌ እኔ ከኢሮፕ ውጭ ነው እዚህ ኢትዮጵያ ውስጥ ነው ስለዚህ ይሄን ክሊክ ሳደርግ ሶሪ ኮንሰፕት ኢሮፕ ነው የሚለው ኢሮፕ ውስጥ ከሆነ ኦልሬዲ ባንኩን ይነግረኛል ወደዚህ ትራንስፈር አድርግ ከዚህ ቀጥታ ወደ አንተ ሎካል ባንክ ይላካል ነው ያለው እዚህ ላይ እንደምታዩ make payment by wire transfer that wire transfer ወደ እኔ አካውንት መላክ ይችላል which is ወደ እኔ ፊዚካል አካውንት ሎካል አካውንት ማለት ነው ሎካል አካውንት wire transfer wise የሚባል አፕሊኬሽን አለ እሱን መጠቀም ይችላል ካልሆነ ደግሞ በቢትኮይን ዊዝድሮ ማድረግ ይችላል ሎክ እዚህ ላይ payment by wire ይላል ካልሆነ ደግሞ ዊዝድሮ with bitcoin ይላል አማራጭ የማገኛቸው ኮሚሽኖች ወደ ቢትኮይን ቢትኮይን ምንድነው ኤሌክትሮኒክ ፔመንት ነው ዋሌት ክሬት ማድረግ ይችላል ዋሌት ማለት በነፃ በኤሌክትሮኒክ ልክ አካውንት ንግድ ባንክ ኦር ሌላ ዳሽን ባንክ ኦር ለምሳሌ እንደገዛችሁ ማለት እንደከፈታችሁ እዚህ ላይ ኤሌክትሮኒክ አካውንት ተከታላችሁ እሱ ዋሌት ይባላል ስለዚህ እሱ ዋሌት ከሌላኛው ሰው ይለያል እያንዳንዱ ሰው ይያረጋል ስለዚህ ከ20 ዩሮ ጀምሮ ያለውን ኮሚሽን ወደዚህ ዋሌት ማስገባት ይችላል ስለዚህ ሳስገባ ዊዝድሮ ማድረግ ይችላል ብለን ባክኦፊስ ማለት ነው ወደኔ ፊዚካሊ ሆነ ቢትኮይን አደረኩት ማለት ነው ሌላኛው አማራጭ ደግሞ ዊዝድሮ ባንክ ይላል የማገኛቸውን ኮሚሽኖች አማውንት ምን ያህል ነው ዊዝድሮ ማድረግ የፈለከው ይነግረኛል ካለኝ አካውንት ላይ ኤንድ ሙሉ ስምህን አስቀምጥ ይለኛል የባንክ ስምህን አስቀምጠን ባንክ የባንኩ አድሬስ አስቀምጥላታለ አካውንት ነምበሩን አይባን ኢንተርናሽናል ባንክ መሆኑን ያላቸው ባንኮች አሉ ሬጂስተር ቢሆኑ ኢንተርናሽናል ባንክ ሬጂስተር ቢሆኑ የነሱ ኮዳቸውን ጠይቃለሁ ከባንኩ ነው የሚጠይቀው እኔ ቦኪንግ የተከፈተበት ባንክ ማለት ነው ስዊፍት ኮድን ልክ የየብራንቹ ስዊፍት ኮድ ይለያያል እሱንም እጠይቃለሁ ስለዚህ ልክ ይሄ ስም ሞላለት እኔ ስልክ ላይ ነው ሞላ ወይ ደግሞ ሞባይል ላይ ነው ሞላ ወይ ደግሞ ላፕቶፕ ላይ ነው ሞላ ኦልሬዲ ካለኝ አካውንት ላይ ፊዚካሊ ብር ስለምፈልገው ኢንካሽ ስለምፈልገው ይሄ ዲጂታል ነው የተቀመጠው ይሄ ዲጂታል መኒ ወደ እኔ ከረንሲ ተቀይሮ ማለት ይችላል እዚህ ላይ ማስተካከል ያለባችሁ በዩሮ ነው ካምፓኒ የሚከፍለው ነገር ግን እኔ ባለሁበት ሀገር ከረንሲ ነው ተቀይሮ ዊዝድሮ ማድረግ የሚችለው እንጂ ዩሮ ማንቀሳቀስ ዩሮ ባለው የቀኑ ኤክስቼንጅ ሬት ተቀይሮልኝ ማድረግ ይችላል ይሄ ነው ፊል ማድረግ የሚጠበቅበት ይሄን በትክክል መሙላት ይጠበቅብናል ይሄ የባንኩን አድሬስ የአካውንት ነምበሩ አይባን ማለት ኢንተርናሽናል ባንክ መሆኑን ማረጋገጥ አለብን ኮድ አላቸው እያንዳንዳቸው ባንኮች ስዊፍት ኮድ ለምሳሌ ውጭ ያለ ሰው ስልክላችሁ ገንዘብ ስዊፍት ኮድ ይጠየቃል ውጭ ያለ ላኪ ማለት ነው ስለዚህ ለእናንተ ብራንች በዛ ስዊፍት ኮድ ይዳችሁ ነው የዌስተርን ዩኒየን መቀበያ ፎርም አለ ትክክል ሞሉላቸው ይሰጣቸዋል ማለት ነው ይሄን ይመስላል ሰፖርት ምናልባት ተቸገራችሁት ነገር ካለ ካምፓኒ ራሱ አሲስት ያደርጋችኋል ጥያቄ የሆነባችሁ ነገር ካለ ለምሳሌ how to change my password how to change the registration details ይሄን በቪዲዮዎች ማለት ራሱ ጋይድ ያደርጋችኋል ማለት ነው ፓስዋርድ እንዴት እንደምትቀይሩ ቅድም ያልኳችሁ KYC ወይም ደግሞ ኖ ዩ ከስተመር ፕሮሰስ እንዴት አድርጋችሁ እንደምትቀይሩ በጣም ቀላል ነገር በቪዲዮ ሪሴት እንዴት ፓስዋርድ እንደምታረጉ እያንዳንዱ
ያግዛችኋል። እንደው ከዚህ በላይ ከተቸገራችሁ ደግሞ መጻፍ ትችላላችሁ። በቃ ሰፖርት ቲም ላይ ለምሳሌ እኔ የጻፍኳቸው ጥያቄዎች ነው። ለምሳሌ ከዚህ በፊት በቢትኮይን የከፈትኩለት ነበረና ቢትኮይን ከፍዬ ቆየብኝ ሰዓቱ። ስለዚህ ጠየቅኳቸው፣ ኦልሬዲ አክሰስ አደረጉልኝ፣ ፕሮሰስ አደረጉልኝ ብሎ ግን ክሎዝድ ነው ሲስተም። ይሄ ፕሮብሌሙ ሶልቭ ተደርጓል፣ ክሎዝ አደረጉላቸው። ሌላ ጊዜ ደግሞ ሜጋዚን ስገዛ አንድ ቢሮ ነበረች። ካምፓኒ ሜጋዚን አለ በየወሩ አንድ ቢሮ ነች። ዘንድ በሲስተም ምክንያት ደጋግሜ ስነካው 5 ጊዜ ገዛት ተጨማሪ 5 ማለት ነው። ጠየቅኳቸው፣ ወዲያው ሪፈንድ አደረጉልኝ 5 ቢሮ ማለት ነው። አንዷን ብቻ መስቀር። እዚህ ላይ ያሉ ነገሮች ስለ ቦነስ ስለ አካውንት መደወል ይችላል ማለት ነው። በጣም በጣም በሚመች መልኩ ነው ያስቀምጣል። ሌላው ኢንቮይስ ያስቀምጣል ካምፓኒ ኤኒ ትራንዛክሽኖቻችንን እኛ ወጪ በካምፓኒ ተከፈለ ሪሲት ይልክልናል፣ ደረሰኝ ማለት ነው። ስለዚህ download your invoices as PDF file and save them in your bookkeeping for taxes. So any tax ትጠየቅ በዚህ መሰረት ልትጠል ይችላል ማለት ነው። ለምሳሌ እኛ ሀገር የኦንላይን ስራዎችን ከኦንላይን ስራዎች የሚገኝ ገቢ ታክስ የሚከፈልበት ፕላትፎርም የለም። በጣም ደስ ይለናል እንደዛ ቢሆን። የለም እንጂ ቴክኖሎጂ ቀድሞታል። በቴክኖሎጂ ለምሳሌ ብዙ ሰው በኦንላይን ስራዎች ለምሳሌ ዩቲዩብ ላይ የሚሰሩ ሰዎች አሉ፣ ሌሎች ኦንላይን ስራዎች የሚሰሩ ሰዎች አሉ። ነገር ግን የሚያገኙትን ገቢ ከሚያገኙት ላይ ልክ እንደ ደሞዝተኛ ባይዘው በጣም ብዙ ግብር ኦፍ ታክስ የሚከፍለው ደሞዝተኛ ሰው ነው ታውቃላችሁ። ከአንድ ነጋዴ ከአንድ አለ ከተባለ ነጋዴ የበለጠ አንድ ደሞዝተኛ ግብር ይከፍላል። አንድ ልክ እንደዚህ ሁሉ የኦንላይን ፕላትፎርም ላይ የሚሰሩ ሰዎች ግብር የሚከፍሉበት መንገድ ላይ ሲስተም ቢኖር ሌሎች ሀገሮች አላቸው። ለምሳሌ የኛን እንትን የላከልን ዱባይ ነው። ዱባይ ላይ ታክስ ነው። ስዊድን ላይ ታክስ ነው። ስፔን ላይ ዩሮፕ ላይ ታክስ ነው። ቢካዝ ከሲስተሙ በፊት ይሄ ኦንላይን ሲስተም ከመምጣት በፊት የሚከፈልበትን ሜተድ ቀድሞ አስቀምጠዋል። እኛ ጋር ግን ገና ነው። ስለዚህ ያውን ደረሰኞችን እናስቀምጣለን። በኤኒ ታይም ማንም ሰው ክፈል ቢለን መክፈል ይችላል ባለው ደረሰኝ መሰረት ማለት ነው። ምክንያቱም ጊዜ ነው ያለው ገዝቻለሁ በካምፓኒ ገቢዎችንም እንደዛው። ስለዚህ ላይ ዳውንሎድ አድርጌዋለሁ። ከሆነ ስከፍተው ለማሳየት ያህል ነው። ትንሽ ሎድ እያደረገ ነው። የምታዩት ነው። ከታክታ ክራውድ1 ካምፓኒ የላከልኝን ሪሲት ኦልሬዲ ይሄ መጀመሪያ ፋይል ፓኬጅ የገዛሁበት ነው። ተመልሼ ደግሞ ባሳያችሁ ደግሞ ወደ እንትኑ ወደ ፕላትፎርሙ ልመለስና ሶሪ አይታችሁ ከሆነ ይሄ መጀመሪያ የገባሁበት በ1103 ግን ያሳደግኩበት ደግሞ አለ። ፓኬጁን ያሳደግኩበት ፋይል የነበረው ወደ ጎን ያሳደግኩበት ደግሞ አለ። ይሄን ከራሴ ኮሚሽን ላይ ነው እዛው ወደ ያድርግና እዚህ ላይ ያሳያችኋለሁ ማለት ነው። ያኛው 99 ሆኖ እዚህ ደግሞ አይታችሁ ከሆነ 200 ዩሮ ነው። 299 አውጥቻለሁ ማለት ነው። ሶፋ አውጣ 299 አውጥተህ እንዴት ጎልድ ሆንክ ካላችሁ ካምፓኒ ያወጣው ፕሮሞሽን መሰረት አንድ ሰው ካለበት አንድ ሌቭል ፕሮሞት ካደረገ ካምፓኒ ደግሞ ፍሪ ራሴ ደግሞ የሚቀጥለው ሌቭል አፕግሬድ አድርገዋለሁ ብሎ አውጥቶ ነበረ 15 ቀን በፊት። ስለዚህ እኔ ያደረኩት ነው ፋይት ነበረ ፓኬጅ ወደ ብላክ አሳደግ ካምፓኒ ደግሞ በራሱ ወጪ ወደ ጎልድ አሳደግ ልዩነት ከፍሎ ማለት ነው። ስለዚህ ይሄን የከፈትኩበት ደረሰኝ አለ ማለት ነው። ይሄን ይመስላል። Sorry if I disturb you. I'm sorry.
ስለዚህ የካምፓኒዎችን ምርት የሆነውን ደግሞ ዋናውን ነገር እናወራለን የሚገባውን እንዴ በኋላ አቀበላለሁ የካምፓኒው ምርት የሆነውን ደግሞ እንዴ እዚህ ላይ እንደምታዩት ኤጁኬሽን ነው ካምፓኒ ስለዚህ አንድ በዋይት ፓኬጅ የገዛ ሰው የብሮንዝ ስልጠና ይወስዳል በብላክ የገዛ ሰው ሲልቨር ፓኬጅ ይወስዳል ጎልድ የገዛ ሰው የጎልድ ታይታኒየም የገዛ ሰው የፕላቲኒየም ስለዚህ የኔ ጎልድ ስለሆነ እገባለሁ ጎልድ ማይ ቢዝ ሃርት ይሄ በኦንላይን ትምህርት የሚታወቅ ድርጅት ነው ስለዚህ ቀጥታ ወደዚህ ሊንክ ነው የሚያገናኘው ይሄ የሚከፈልበት ስለዚህ ኦልሬዲ ዋንስ ስከፈል በዚህ ካምፓኒ ይሄን መብት ይሰጠኛል ማለት ነው ስለዚህ ኮርሶቹ እዚህ ጋር እንደምታያቸው ዝርዝር ኮርሶች አሉ ስለዚህ ውስጥ የፈለኩትን መርጬ ስከፍት በቪዲዮ ወይ ኦዲዮ ፕላስ ደግሞ ኖቶችን ጨምራለሁ ስለዚህ ለምሳሌ ግን ብዬ ሬፑቴሽን የሚል አንድ ኮርስ ልሰጥ ሬፑቴሽን የሚል አንድ ኮርስ ሶስት ግን ልቀንስላችሁ ተረፈታችሁ ስለዚህ ቀጥታ ወደ ኮርሱ ይወስደኛል እዚህ ጋር ፕሮግረስ ያሳየኛል ምን ያህል ፐርሰንት ኮምፕሊት እንዳደረኩ ካላደረኩ ይጋኝ ይስተዋል ማለት ነው ኖቶችን ዳውንሎድ ማድረግ እችላለሁ ኖቶችን ዳውንሎድ ማድረግ እችላለሁ ስለዚህ ቀጥታ ወደ ቪዲዮ ይወስደኛል ኖቶች አሉ ኮርስ መሰረት ማለት ነው ልክ ኢለርኒንግ እንደምንለው ማለት ነው አሁን ብዙዎቻችን ቤታችን ሆነን የመማር እድሎች እየመጡ ነው ኢቨን የኢትዮጵያ መንግስትም የትምህርት ሚኒስቴርም ኦልሬዲ ከዚህ በኋላ በኮቪድ ምክንያት ቤት ሆኖ ሰዎች እንዲማሩ ሪከመንድ እያደረገ ነው ይህን ፕላትፎርም የራሱን ፕላትፎርም ማለት ነው መንግስት አዲሳታም የናሽናል ላይብረሪ የሚል አዲስ ፕላትፎርም ክሬት አድርጓል ሰዎች በኦንላይን ሜቢ አያስከፍልም እሱ አይ ሆፕ ያስከፍላል ስለዚህ ይወስዱበትም ሜተድ አዘጋጅቷል ይህም ካምፓኒ የሰብቲንግ ነገር ግን ያስከፍላል ይሄና ስለዚህ እኔ ጎልድ ስለሆንኩ ነው እነዚህ ኮርሶች ዋይት የሆነ ሰው ይሄን ሁሉ ኮርሶች ያገኛል ሰባት ኮርሶች ብቻ ነው የሚያገኘው ብላክ የሆነ ሰው ወደ 13 ኮርሶች አሉ ጎልድ የሆነ ሰው ወደ 27 ኮርሶች አሉ ታይታኒየም የገዛ ሰው ወደ 34 ኮርሶች ያ ማለት አጠቃላይ ወደ 55 ሰዓት የሚወስድ ኮርሶች ይወስዳል ታሲት ይሄ ነው ምርታችን የካምፓኒ ምርት ይሄ ነው ብቸኛው ምርት ታዲያ እንዴት ነው ፕሮፊት ያገኘ ያለው በዚህ ብቻ ነው ወይ ካላችሁ አይደለም ካምፓኒው ይሄን የሚጠቀም ብዙ ከስተመር አለ ይሄ እዚህ ከስተመር ላይ ደግሞ ምን ይተሰራለት ነው ፕሮሞት የሚደረግላቸው ሌሎች ካምፓኒ ለምሳሌ አፍሪጎን ብንወስድ ሜጋስታር ብንወስድ ፎር ኤግዛምፕል ሜጋስታር ብዙ ትላልቅ ጌሞችን ኦንላይን ጌሞችን ጨምሮ እንደ ስልካችን ላይ የምንጫወታቸው እንደ ካንዲ ክራሽን ጨምሮ ሰዎች ጌሞች ዲቨሎፕ ሲያደርጉ የሚገዛቸው ሜጋስታር ይገዛና ጌሞችን ለሰዎች ዴሊቨር ያደርጋል ዴሊቨር ሲያደርግ ደግሞ ገቢ ያመጣል ያን ገቢ ደግሞ ለራሱ ይወስዳል ለዚህ ካምፓኒ ሼር ያደርጋል ቢኮዝ ፕሮሞሽኑን የሚሰራበት ይሄ ካምፓኒ ታውቋል ማለት ነው ሜጋስታርም ትላልቅ ጨዋታዎችን ቤቲንጎችን ለምሳሌ የኳስ ውርርድ ነው የሚባለው እኛ ሀገር የኳስ ውርርዶችን ካዚኖ ሎተሪዎችን ኦንላይን ሎተሪዎችን ያጫውታል ድርጅት የሚያገኘው ዓለም አቀፍ ትርፍ 50% ለራሱ ሲሆን 50% ለክራውድ ዋን ይሄ ውላቸው ነው ስለዚህ ክራውድ ዋን ደግሞ 20% ይወስዳል የተቀረውን ለሜምበርሶች ያከፋፍላል ማለት ነው ላሉት ሜምበርስ ደግሞ ይሄ ነው ትርፋችን ማለት ነው ይሄን ይመስላል ሰዎች ሊንካችን እንዴት እንልካለን እዚህ ላይ ክሬት አድርጎልናል ይሄ ኢሜል ይጥራ ለእያንዳንዳችን ጊዜ ስናደርግ የራሳችን ሊንክ ይኖራል ኢንቫይት ትክክል ብለው ኢንቫይት አድርግልኛል ፒፕልስ ምሳሌ ኢንቫይት ትክክል ክሬት አድርጌ ስሙን አስገባለታል ኢንቫይት ማድረገውን ሰው ምጽፍለት ሜሴጅ ይኖራል ራሴ ይሄ ሊንክ ላይክ ክሬት ይዘል ለምሳሌ ጋር እንፈልግበትን ናቲ ለምሳሌ ናቲ ለናቲ ኦሬዲ ክሬት አድርግለታለሁ ሰየት ጋር አስቀምጠልኛል ናቲ ፔጅ ያደርግ ምን ላይ ላስቀምጠው ፔጅ ያደርግ ቴክስ አንድ ፓኬጅ መግዛት ከፈለገ ይህ ጋር ይቀመጥ ላይክ ይያዋለሁ ራይት ማድረግ ይችላል ክሬት ኢንቫይት ሊንክ ለዋለሁ ከስራ አይታችሁ ከሆነ
ናቲ ስሙን አስቀምጦልኛል። የቱ ጋር የትኛው እግሬ ላይ እንደተቀመጠ ይገልጻል። ሊንኩ ነው ወደዚህ ይሆንና ሳተፉን ይነግረኛል። አክሽን ለምሳሌ ሳይናፕ ካረገ ሳይናፕ ሬጅስተር ካረገ ሳይናፕ ሜምበር ከሆነ ሜምበር ማለት ፓኬጅ እንደስቷል ማለት ነው። ቅድም መለያን ሰልባችሁ ፓኬጅ የሰጠው እዚህ ጋር ሜምበር ሲሆን ይነግረኛል። ሜምበር ሲንስ ከአራት አማራጭ ፓኬጆች አንዱ ነው የገዛ ነው ማለት ነው። ሬጅስተር ሲያደርግ ሬጅስተር ያገኛል። ምንም አክሽን አሁን ስለሆነ የታረኩት የናቲ ኖ አክሽን ይላል። ናቲ አክሽን ሲወስድ ነው እዚህ ላይ ይነግረናል። ሰው ይህን ኮፒ ያደርግና ሄጄ ለምሳሌ ቴሌግራም ላይ ናቲ የሚፈልግና ናቲ ካለ እዚህ ላይ ናቲ አለ፣ ያ ናቲ እዚህ አለ። ናቲ ጋር ሄድና ፔስት አደርግልታለሁ ማለት ነው። ፔስት አድርጌ ላኩለት ማለት ነው። ናቲ ሄዶ ይሄ ሊንክ ሲከፍት የሚመጣለትን ደግሞ ነው ይሄ ናቲ ነው ብላችሁ ታስቡ። አሁን እየከፈተ ያለ ሃይ ናቲ ስሙን ስለጻፈ this is the CROWD1 link to join አልኩት። then ወደ ናቲ ክሊክ ያደርጋል። then ክሊክ ሲያደርግ ሎክ ፎርም ይመጣለት ሳይን አፕ የሚያደርግበት ፎርም መጥቷል። ስፖንሰሩ ይሄን ሎክ አድርጎ ነው ያመጣለት። ናቲ ይሄን መቀየር አይችልም። ስፖንሰሩ እኔ ነኝ የላኩለት ሊንኩ ወደዚያው ፎርሄው አስቀምጦለታል። ይሄ የዩዘር ኔም ነው። ስለዚህ የራሱን ዩዘር ኔም ክሬት ያደርጋል። የራሱን ስም በትክክል ይሞላል። ላስት ኔም አድሬሱን አዲስ አበባ ነው። ፖስታል ኮድ ይሞላል በትክክል ሲቲ ያለበትን ቦታ ናት የሚሆንበትን ኢሜይሉን ያስቀምጣል። ፓስዋርድ ድጋሚ ደግመዋል። ገና አግሪ ብሎ ሬጅስተር ያደርጋል። ሬጅስተር ካደረገ በኋላ ወደ ፓኬጅ መንበር ስለሚችለት ሲስተሙ ራሱ ወደ ሎጊን አድርጎ ድጋሚ ወደ የትኛውን ፓኬጅ ነው የሚፈጠረው ማርጣል ይገዛል። ሲገባው የሚፈጽመው እዚሁ ላይ ወይ በሞባይሉ ወይ ደግሞ በኮምፒውተር በኤኒ ኤሌክትሮኒክ ሚንስ ብቻ ዳታና ማለት ኢንተርኔት ዳታና ስልክ ብቻ ተጠቅሞ ማለት ነው። ሲገባው እዚሁ ይፈጽማል። ገቢውን እዚሁ ያገኛል። ስለዚህ in this way we can make money ማለት ነው። በዚህ መንገድ ነው ያገኛል ማለት ነው። ወደ ኋላ ልመለስና የዛሬውን እዚህ ላይ ያበቃለሁ። በሚቀጥለው ባይነሪ እንዴት እንደሚሰራ ባይነሪ ሲስተም በብላክቦርድ በመንታይት ቦርድ ላይ ሰርቼ አሳያችኋለሁ እንዴት እንደሚሰራ ማለት ነው። በተረፈ ለዛሬ ይበቃናል። ጥያቄ ካላችሁ ሊንኬን ከስራ አስቀምጣለሁ መጠየቅ ትችላላችሁ ማለት ነው። መልካም ቀን፣ ሰላም ሁኑ። Okay. I thought my PC is better. Easy or not PC. Because the whole data is stored up. Lucrative. Why not? Politics. Mm-hmm.